በሪፖርቱም ላይ ለማመላከት እንደሞከርኩት ድርቅን የመከላከል አቅማችን በከፍተኛ ደረጃ አድጓል። ከፍተኛ የሆነ ድርቅ ባጋጠመበትም ጊዜ የሰው ህይወት ሳይጠፋ ለመታደግ ችለናል። በሚቀጥሉት ጊዜያትም ኢትዮጵያ ውስጥ በድርቅ ምክንያት የሚሞት የሰው ኃይል ወይም ረሃብ እንዳይፈጠር የማድረግ አቅም አለን። እዚህ ላይ ትልቅ የስራችን ውጤት ነው የሚለውን ሳንሸማቀቅ መግለጽ አለብን። ኢትዮጵያ የፖስተር ቻይልድ ማለት የህፃናት በየአካባቢው በዓለም ዙሪያ በሙሉ ተለጥፎ መጫወቻ የነበረች ሀገር ዛሬ ኢትዮጵያ ራሷን ችላለች። እኛ የምንደግፈው ደቡብ ሱዳንን ነው፣ ኬንያን ነው፣ ሶማሊያን ነው፣ ናይጄሪያን ነው፣ እንደዚሁም ደግሞ ሶሪያን ነው፣ የመንን ነው። ኢትዮጵያን 5 ሳንቲም አንደግፍም አሁን ብሎ ሲሉ ለኔ ኩራት ነው። We have 2 emergencies in the world that we've categorized as category 1. Syria is one and Ethiopia is the second. I think that fatigue is already there, but Ethiopia shouldn't be neglected by any means, because we are the country which are receiving refugees from our neighborhood to the extent of 750,000 refugees are sheltered in my country. And Ethiopia is supporting even those refugees with our meager resources, you can see. I think if the international community supports us, it's good. We'll continue for that, get this support and move forward. And I urge organizations like UNICEF, if they think that this is a worse scenario, they have to come in. Just talking is not a solution. But my government, whether that comes in or not, will do everything at our disposal so that this drought shouldn't degenerate into famine. This is not our making. The drought is their making, because it is a climate change issue. It is these countries, the big countries who emitted, the greenhouse gas to the atmosphere. That's why the drought is affecting us. We have always been crying about this issue as Ethiopia, because Ethiopia is being affected by the drought because of the climate change, and the climate change issue is something which is very critical for Ethiopia. We have 2 emergencies in the world that we've categorized as category 1. Syria is one and Ethiopia is the second. ተመልካቾቻችን የዛሬውን ፍታ ይዘንላችሁ ቀርበናል። የዘውትር ፍታችን እንደሚታወቀው አርብለት ነበር የሚቀርበው ከበአልጋ ተያይዞ ወደ ዛሬ አሸጋግረናል። ስለዚህ የመደበኛ ፕሮግራማችን አርብ እንደሆነ እንደሚቀጥል ኮዲዩ መናገር እንፈልጋለን። በዛሬው የፍታ ፕሮግራማችን አንድ አጀንዳ ነው ዘን የመጣ ነው። በኢትዮጵያ ውስጥ የተከሰተው ድርቅ እና ከድርቅና ከረሃቡ ጋር ተያይዞ የተያዙ ጉዳዮችን እናነሳለን። አጠገቤ ምናላችሁ አለ። በኢትዮጵያ ውስጥ እንግዲህ እንደሚታወቀው የድርቅ ጉዳይ እና የረሃብ አጀንዳ ለብዙ 10 አመታት የቀጠለ አጀንዳ ነው። ባለፉት 25 አመታት ግን በተደጋጋሚ በየሁለት አመቱ በየአመቱ የሚከሰት ከራሳችን ጋር የህይወት አንዱ አካል ተደርጎ እየተወሰደ ያለ ነገር ነው። አሁንም ባለፈው አመት ከ10.2 በላይ ሚሊዮን ህዝብ የድርቅ አደጋ ከዙን ጋር ተያይዞ የራሃብና አስቸኳይ ጊዜ የምግብ እርዳታ የሚጠይቅበት ነበር። አሁን እስከ 7 ሚሊዮን አካባቢ ህዝብ የአስቸኳይ እርዳታ የሚጠይቅበት ሆኖ ተገኝቷል። በዚህ ጉዳይ ላይ ያሉት መረጃዎች ምንድናቸው? መንግስት እየሰጠ ያለው ምላሽ ምንድነው? በአለም አቀፍ ደረጃ ያለው ሁኔታ ምንድነው? ሚሊዮን ነው ያያያለን። ከዛ በፊት ግን ምናልባት
በዚህ በድርቅና ረሃብ ላይ መወያየቱ ወቅታዊ ነው ወይ እንደ ወትሮ እንደምናረጋው ተገቢ ነው ወይ የሚለውን አስተን እንነጋገርበት ጥሩ ይመስለኛል። ትክክል ነው ኤርሚያስ። እንግዲህ የድርቅ ጉዳይ በሀገራችን በርግጥ በጣም በተደጋጋሚ ጊዜ ወቅቱን እየጠበቀ ከፍተኛ ችግር ያደረሰ ከመሆኑ አንጻር ምናልባት የተለመደ ነገር ሊሆን ይችላል፣ ግን በየጊዜው በሀገር ላይ በህዝብ ላይ የሚያደርሰው ጉዳት ከፍተኛ ነውና ከዚህ ቀደም በነበሩ ሁኔታዎች ከ77ቱ ድርቅ ጀምሮ ድርቁ ረሃቡ ያስከተለው ችግር በህዝብ ላይ በሰው ላይ በተለይም ደግሞ በህፃናት በእናቶች በአረጋውያን ላይ የሚያደርሰው ጉዳት ከፍተኛ ነው፣ ህይወትን ነው የሚያሳጣውና አሁን በኢትዮጵያ ያለው የድርቅ ሁኔታ ያንዣበበበት ነገርና አጠቃላይ ችግሩን በመናይበት ጊዜ ከፍተኛ የሚያሳስብ ጉዳይ ነው። የሰው ህይወት ስለሆነ ማለት ነው። የሰው ልጅ ምግብ ሳይኖረው ወይም ደግሞ ከድርቅ ጋር በተያያዘ ችግር መኖር የማይችልበት ሁኔታ ወይም በቋፍ ላይ የሚሆንበት ህይወቱ አደጋ ላይ የወደቀበት ሁኔታ ሲፈጠር ከምንም ነገር በላይ የሚያሳስብ ጉዳይ ነው። ነገር ግን ባለፈው አመትም ሆነ ዘንድሮ በኢትዮጵያ የተከሰተው ድርቅ ከፍተኛነቱ የሚያሳስብ መሆኑ በብዙዎች ዘንድ ቢገለጽም ከወቅቱ ሁኔታ ጋር ተያይዞ በተለይ ደግሞ ህዝባዊ ተቃውሞ መነሳቱን ያን ተከትሎ በነበሩ አለመረጋጋቶችና ብዙ ይሄ ጉዳይ በመያዙ ምክንያት ችግሩን ኦቨርሻዶ አድርጎታል። ትልቅ የሚያሳስብ ችግር ነው፣ የህይወት ጉዳይ ነው። ልክ ሰዎች በጥይት በጸጥታ በሚባሉ ኃይሎች በወታደር በአገዛዙ ሲገደሉ ያን ያህል የሚያሳስበንን ያህል በድርቅም አደጋ ሰዎች ህይወታቸው አደጋ ላይ ሲወድቅ የሚያሳስብ ጉዳይ ነው እና ብዙ ሽፋን አልተሰጠው ሊሆን ይችላል። እንደ በፊቱ ዓለም አቀፉ ማህበረሰብ ለችግሩ ምላሽ ላይሰጥ ይችላል። መንግስትም አደባብሶ ወይም አለባብሶ ችግሩን በእኛው በራሳችን አቅም ፈተነዋል፣ ምንም የተጎዳ ሰው የለም እየተባለ ሊታለፍ ይችላል። ነገር ግን ችግሩ አሁንም በጣም በሚያሳስብና አሁንም የሰዎች ህይወት ቅድም የጠቀስካቸው ቁጥር 7 ሚሊዮን ህዝብ የዕለት ደራሽ ምግብ ያስፈልገዋል፣ ይህን ምግብ ካላገኘ ህይወቱ ቋፍ ላይ ነው፣ አደጋ ላይ ነው ከተባለ ከዚህ የበለጠ ነገር የሚያሳስብ የለም። ስለዚህ እኛም እንደ ሚዲያ ይህን ችግር ምን ሁኔታ ላይ ይገኛል፣ እንዴት ነው የሚፈታው፣ የመንግስት ሚና ምንድን ነው፣ የዓለም አቀፉ ማህበረሰብ ሚና ምንድን ነው፣ ህዝቡስ ይህን ነገር እንዴት እየተረዳው ነው የሚለውን ነገር መረጃ የመስጠት ኃላፊነት አለብን። ይሄ ጉዳይ ወቅታዊና አሳሳቢ ስለሆነ ማንሳታችን ተገቢ ነው የሚል አስተያየት ነው ያለኝ። ልክ ነው። እኔ አንዱ የእኛ ሀገር ሁኔታ ድርቅና ረሃብ የተለየ መግለጫችን እየሆነ ነው። ይሄ ላለፈው 4ና 5 ክፍለ ዘመን የታየ ነው። ልዩነቱ ምንድን ነው? በንጉሱም ዘመን በደርግም ዘመን አደገኛ የረሃብ ሁኔታዎች ነበሩ። ግን እነዛ ረሃብ ሁኔታዎች በአብዛኛው በየ10 ዓመቱ የሚከሰቱ ናቸው ወይ ከዛ በበለጠ በ67 በ77 ብለህ መቁጠር ትችላለህ። አሁን ባለው 25 ዓመታት ውስጥ ግን ስትሄድ አሁን ተከትሎ ረሃብ ይሄ መጀመሪያ ሰሞን በ4 ዓመት በ3 ዓመት ሆነና አሁን በየዓመቱ ነው የሆነው። በኋላ ዳታዎቹን እናያቸዋለን፣ እድገታቸውንም ራሱ ማለት ነው። መጀመሪያ ስንት ነበር አሁን ስንት እየሆነ ነው የሚለውንም ብናየው ተመሳሳይ ቁጥር ነው። ስለዚህ የኢትዮጵያ ድርቅ ረሃብ ከድርቁን ተከትሎ የሚመጣው ረሃብ ልዩ ምልክታችን እየሆነ የሄደበት ነው። በእርግጥ አንዳንድ ሌሎች ሀገሮችም ተመሳሳይ ጥቃት የደረሰባቸው አሉ ከዚህ የአካባቢ አየር ለውጡ ጋር ተያይዞ እሱንም አብረን እናየዋለን። እና እዚህ ጉዳይ ላይ በጣም ልዩ ትኩረት ተሰጥቶ የተሰራበት ሁኔታ አነስተኛ ነው። የሚዲያዎቹም ሽፋን ብንመለከተው ከመሰልቸት ነው ወይስ ይሄ ሀገር አይቀየርም ብሎ ከማሰብ ነው? አሁን ቅድም ያየነው ምናልባት እንደ መግቢያ ያየነው የገለጸችው አለ ኃላፊዋ የኢትዮጵያን ድርቅ
እና የኢትዮጵያ ጻናት ያሉበትን ሁኔታ ከሴሪያ ጋር ካሉ ጻናት ጋር ነው አመሳስ ላይ ገለጸችው። እንግዲህ አደጋው ወደዛ የሄደ ነው። በሚሊዮን ነው የምናወራው። የዕለት ጉርስ የሌለው የዕለት ምግብ የሌለው ሰው 7-8 ሚሊዮን ነው ይያልን ያወራን ያለ ነው። ይሄም በመናወራበት ስለ ልማት ስለ ዲሞክራሲ ማውራትስ ይቻላል ወይ? ይሄ በእለቱ የሚበላው የሚቀምሰው የሌለ ሰው እንትና ቅንጦት አይደለም ወይ? ለዚህ አይል ሰው ዲሞክራሲ የሚለውንም ማንሳት የሚቻል ነገር ይመስለኛል። ዲቴይሉን እናነሳዋለንና አንዱ ነው ያየሁት እንደ እንትን ተጣብቆ እንደ መሽገር ተጣብቆብን የሚኖረው እና በየጊዜው በሁለት አመት በየአመቱ የሚደጋገምበት መሰረታዊ ምክንያት ምንድነው ብሎ መነጋገር ያስፈልጋል። የፖለቲካ ሁኔታውንም ማንሳት ያስፈልጋል። ይሄ አማርቲያ ሲን የሚባለው ብዙ ጊዜ የኢኮኖሚክስ ምሁራን የሚጠቅሱት ሰው አለ። ያለ ዴሞክራሲ ረሃብ አይጠፋም። ረሃብ ባለበት ሁሉ ዴሞክራሲ ከሌለ ነው ረሃብ የሚኖረው። እንደዚህ አይነት ነገሮችን የማያያዝ ሁኔታዎች ሁሉ ነው ያሉት አሁን ባለው ሁኔታ። እና ኢትዮጵያ ውስጥ ያለው የስራሃት መበላሸት የድርቁንና የረሃቡን ሁኔታ የጨመረበት ሁኔታ ማየት የምንችል ይመስለኛል። ዝም ብለን አድማሳይ ከምናረገው በተጨባጭ ከነሱ መረጃ እንደነሳ እንግዲህ የነሱ መረጃ ምን ያህል ትክክል ነው በቁጥር ደረጃ እንደው ያቀረቡት ነገር ልክ ነው ይላልና አይደለም ግን እንደ መወያያ መነሻ አንዳንዱም በሁለት አባስተን በሶስት አባስተን ልናቀርበው የምንችለው ነገር ነው። ምክንያቱም ቁጥሩ እንዴት እንደሚሰራ ቁጥር ነገር ኢትዮጵያ አስቸጋሪ ነው። አዎ ዶክተር ታደሰም ጋር ስታነሳ የቶፋን ያለ የቁጥር መጠቀያ ቶፋን ያለና ይሄ ስታቲስቲክስ ቢሮ እንደዛ ነው የሚያደርገው። እሱ ወደዛ ዝርዝር ነገሮች አንገባም። እኔ አንድ ሰው ወስጃለሁ ምናልባት አንተ ጋርም ተጨማሪ ይኖራል። እንግዲህ ይሄ ድርቅ ወይም በኋላው ድርሃብ እየተቀየረ ያለ ነገር ቁጥሩ ከ7 ሚሊዮን በላይ አስቸኳይ እርዳታ የሚያስፈልገው ነው። በአካባቢ ደረጃም ስናየው ኦሮሚያ፣ ሶማሌ፣ አፋር፣ ቤኒሻንጉል፣ ደቡብ ነው እየተጠቁ ያሉት። ተጠቂዎቹ ደግሞ በሚያሳዝን ሁኔታ አርሶ አደሮችና አርብቶ አደሮች ናቸው። እንግዲህ ሰብል የሚያመርተው እንስሳት የሚያረባው ኃይል ነው የተራበውና ረሃብ የተጠቃው። የሸማቹ አይደለም፣ ሸማቹ አልተጠቃም አይደለም፣ ግን የሚታይ የሚበላ የሚቀመስ ያጣው እንግዲህ ምናልባት አዝመራውንም ይሄ ለፍሬ የሚቀመጣውንም ጨርሰውታል ማለት ነው። የሚዘራም ነገር የላቸውም ማለት ነውና አንዱ ያገኘውት መረጃ አቶ ምትኩ ካሳ የዚህ የአደጋ መከላከልና አስተዳደር ኮሚሽን ኃላፊ ለቱርክ ዜና አገልግሎት አናዶል ነው መሰለኝ የሚባለው ለሱ የሰጠው መረጃ አለ። እሷ መረጃ አንዱ ለሶስት አነሳና አንተ ጋም ያለው መረጃ አንስተን ወደ ውይይቱ እንሄዳለንና አቶ ምትኩ ምንድነው የሚለው የመጀመሪያ የሚያነሳው አስቸኳይ ምግብ እርዳታ የሚደገፉ ወረዳዎች ቁጥር 364 ደርሰዋል ነው። እንግዲህ የወረዳው ቁጥር ማለት ነው 364 የደረሰው። በነገራችን ላይ መጀመሪያው ወር ላይ 240 ወረዳ ነው ነበረው። ከ240 ወረዳ ወደ 364 ወረዳ ሄዷል። ከ364 ምናልባት ያንተ ላይ 454 አካባቢ የሚላል ቁጥሮቹ እየጨመ እንግዲህ ወረዳ ያን ያህል አስቸኳይ የሚያስፈልገው ከሆነ ይሄን ወረዳ በህዝብ ብታባዛው ምን ያህል ይሆናል የሚለውንም ማንሳት እንችላለን። ሁለተኛ የሚያነሳው ነገር ትልቁ አደጋ ያለው ሶማሌ ክልል ነው ይላል። ከ6 ሚሊዮን ውስጥ 2 ሚሊዮን የሚሆነው አስቸኳይ እርዳታ ይፈልጋል። እንግዲህ ሶማሌን በተለየ ሁኔታ ማየትም ያስፈልጋል ማለት ነው። 33% ሩብ ፐርሰንት የሚሆነው ከህዝቡ 1/3 አስቸኳይ የምግብ እርዳታ የሚያስፈልገው ክልል ነው የሶማሌ ክልል የሚባለው። ሌላኛው በድርቁ ምክንያት በተከሰተው የምግብ እጥረት ወረርሽኝ ወደ 4.4 ሚሊዮን ሰዎች የጤና መታወክ አደጋ አጋጥሟቸዋል ነው የሚለው አቶ ምትኩ። እንግዲህ 4.4 ሚሊዮን ውስጥ በኋላ እናየዋለን የተባበሩ መንግስታት ድርጅት የኮሌራ ወረርሽኝ የሚመስል ነገር አተት የሚመስል ነገር ተከስቷል ብሏል። ድርቁን ለመከላከል ዓለም አቀፍ ማህበረሰብ ከጠየቀው 1 ቢሊዮን ዶላር አብዛኛው ሊገኝ አልቻለም ነው የሚለው። እንግዲህ የሚያሳዝነው ነገር መንግስት 1 ቢሊዮን ዶላር ያስፈልጋል ብሎ መንግስት የመደበው 47 ሚሊዮን ዶላር ነው።
እንግዲህ ታይ የሚፈልገው 1 ቢሊዮን ዶላር ነው መንግስት የመደበው ግን 47 ሚሊዮን ነው እና ይሄን በፐርሰንት ማንስላት እንችላለን ተጨማሪ ዳታዎቹን እናንሳቸው አው ኤርሚያስ አንተ ያቀረብከው ዳታ አንድ መነሻ ሆኖ እንግዲህ በተለያየ መንገድ በኢትዮጵያ ያለውን ሁኔታ በተለይ ከድርቁ ጋር የተያያዘው ሁኔታ የተገለጸበት መንገድ ብዙ አይነት ነው ታይም መጽሔት ላይ በቅርብ የወጣ ነው እንደውም ከሀገሪቱ ህዝብ 20 በመቶ የሚሆነው ወደ 14 ሚሊዮን የሚያደርሰው አስቸኳይ የምግብ እርዳታ የሚያስፈልጋቸው ከመባሉ አልፎ የምግብ ችግር ብሎ አጠቃላይ በጣም የሚያሳስብ ደረጃ ላይ ነው ብሎ በሚገልጽበት ጊዜ ወደ 20 በመቶ የሚሆነው ከኢትዮጵያ ህዝብ ብሎ ወደ 14 ሚሊዮን የሚያደርሰው እና ከዛ ውስጥ በጣም ሲሪየስ የሆነና የከፋ የሚባሉትን ስትወስድ ነው አምና 10.2 ሚሊዮን አካባቢ ነበር እንዳልከው ድርቁ በየ 10 አመቱ መሆኑ ቀርቶ በየአመቱ ሪከረንትሊ እየደረሰ ያለ ነው እንግዲህ 10.2 ሚሊዮን ህዝብ አምና ከነበር በዘንድሮ ደግሞ መጀመሪያ 5.6 ሚሊዮን ይባል ነበር በኋላ በደንብ መረጃዎች እየተሰባሰቡ ሲሄዱ ወደ 7 ሚሊዮን እንደሚጠጋ ነው የተረጋገጠውና አቶ አይድሩስ ሐሰን የሚባሉ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ያቀረቡትና የሎጂስቲክስ ዋና ዳይሬክተር ለሪፖርተር ጋዜጣ ሰፊ የድርቁን የተመለከተ በተለይ ደግሞ ችግሩን ለመቋቋም ምን እርምጃ መንግስት ወስዷል ከዓለም አቀፍ ርዳታ ድርጅትስ ያገኘ ነው ምላሽ ምንድነው በሚል የሰጡት ነገር አለ እና እሳቸውም ወረዳዎቹን ትኩረት የሚሹ ትኩረት 1 ትኩረት 2 ትኩረት 3 እያሉ ከፋፍለው ወደ 454 ነው የሚያደርሷቸው ከመጀመሪያው አቶ ምትኩ ከገለጹት በመቶ ምናምን ይልቃል ማለት ነው እና እነዚህ በጣም ሳምንቱስ ማለት ነው ከመጀመሪያው ላይ በለጠው አው እንግዲህ በሳምንት ልዩነት ነው የነገር የተገለጸው እንግዲህ የመረጃ እንትንም ሊሆን ይችላል ነገር ግን ትክክለኛ ገጽታው እንደው ታይም መጽሔት ላይ የወጣውን ዩኒሴፍ ሌሎችንም የዓለም ምግብ ፕሮግራም ሌሎችንም ያወጡትንም እየተቀሰሱ ነው የሚገልጿቸው ቁጥሩ በዚህ ደረጃ የተጠቀሰውም ሆነ እንደው ከዚህም የበለጠ ቢሆን ቀላል ቁጥርም ይባል አይደለም በሚሊዮኖች ነው ያለው በሚሊዮኖች አይደለም በመቶ ሺዎችም ቢሆን በመቶዎችም ቢሆን የሰው ልጅ በድርቅ ከድርቅ ጋር በተያያዘ ችግር መሞት በምግብ እጦት ምክንያት መሞት የለበትም ህፃናት ናቸው እንደዚህ አይነት ችግር የደረሰባቸውና አቶ አይድሩስም እንደሚሉት አንተ እንዳልከው የዘንድሮ ድርቅ ከሌሎች በጣም የተለየ የሆነበት ምክንያት የአርብቶ አደርና የአርሶ አደር አካባቢዎች ያሉበት የደቡብና ደቡብ ምስራቅ የሀገሪቱ አካባቢዎች ናቸው ሶማሊያ አፋር ቤኒሻንጉል እና ኦሮሚያ እና ይሄ ችግር በተከሰተባቸው አካባቢዎች ደግሞ ያስቸኳይ እርዳታ የሚፈልጉትም ሆነ የለት ደራሽ የሚፈልጉትም ሆነ እንደው በዘገየም ሁኔታ እርዳታ የሚፈልጉት ቢሆን በሎጂስቲክስ እና በመንገድ ጦት በኢንፍራስትራክቸር ችግር ምክንያት ችግሩ በጣም የተባባሰ እንዲሆን ነው ያደረገው በተለይ እንዳልከው የሶማሌ ክልል ለሁሉ ነገር ዝግ ነው ለሚዲያ ዝግ ነው ለተደራሽነትም በጣም አስቸጋሪ ነው በተለይ አርብቶ አደሮች አንድ ቦታ ላይ ሰብሰብ ብለው የሚኖሩ አይደለም በጣም የህይወት ዘይቤያቸው በተበታተነ ሁኔታ የሚኖሩበት ሁኔታ ስላለ በጣም አስከፊ ችግር እንዳለ ነው ብዙዎች መረጃዎች የሚያመለክቱትና ይሄ ጉዳይ እንዴት ነው አሁን ሃንድል እየተደረገ ያለው እንዴት ነው የተያዘው መረጃ በመስጠት በመንግስት ኢንተርቬንሽን መንግስት እንዴት ጣልቃ ገብቶ ይሄን ነገር ችግሩን ሊፈታ ይችላል በርዳታ ሰጪዎችስ በኩል ለምን ተዘነጋ ምንድነው የሚለው ነገር እጅግ ትልቅ ሊሰመርበት የሚገባ ጉዳይ ነው የሚያሳስብ ጉዳይ ነው ውይይት ማድረግ ያስፈልጋልና እንግዲህ ከዚህ ጋር ተያይዞ ቅድም ጠቅሰዋል አንተም ወደ 948 ሚሊዮን ዶላር ያስፈልጋል ኦልሞስት 1 ቢሊዮን ዶላር ማለት ነው ይሄ ከውጭ እርዳታ የሚፈልገው ነው መንግስት ነገር ግን እስካሁን አልተገኘምና በኋላ እንሄድበታለን የውጭ እርዳታ ሰጪዎች በሁለት መንገድ ነው ለምን እርዳታ አልሰጡም አንደኛው በቅድም አቶ ኃይለ ማርያም ሲገልጹ እንደነበረው ራሳችን መቋቋም ይችላል እርዳታ ያስፈልጋችሁም ማሉን በራሳችን ስለተማመኑ ነው ይላሉ በፊት ደግሞ በሌሎች መንገድ ደግሞ በልማት በድገት ከፍተኛ 11% አድገናል
ከፍተኛ የሆነ የምርታማ ነት አለ አገሪቱ ምርታ ላይነት ምሎ ፕሮፓጋንዳ ራሱ ተጽኖ አሳድሮባቸው እነታውን ያውቁታል እሺ ካላችሁማ ያንማ ምርታ ያንን እድገት አሳዩን ይያሉ ቻሌንጅ ይያርጓቸው ሊሆን ይችላል ይሄን ግን አቶ ኃይለ ማርያም እንደውነት ወስደው በቃ ራሳችሁን ይችላልቸዋል ሌሎች ነው የሚያስፈልጋቸው ይሄ ድርቅ በመስራቅ አፍሪካ ውስጥ ኬንያም ተከስቷል ደቡብ ሱዳንም ተከስቷል በሶማሊያ በጎረቤት ሶማሊያም አለ እዛ ውስጥ የገቡ ዳታ እየሰጡ ነው እነዚህ ሰዎች ሰዎችን የማዳን ስራ አለ በኢትዮጵያ ሁኔታ ይሄ ችግር እንዳለ ሰዎች አስከፊ ችግር ውስጥ እየገቡ እንደሆነ ያውቁታል ሪፖርታቸው አመለክታል ያለም አቀፍ ዳታ ሰጪዎች ድርጅቶች ያለም ግብ ፕሮግራም ዩኒሴፍም አውርቷል እንደዛ ካሉ ለመመጣው አይረዱንም ይላል ግን ገዳቢ የሆነ ነገር አለ ከዚህ በፊት መንግስት ያለውን ድርጅቶች በሚቋቋሙበት ህግ ላይ 10 በመቶ በላይ ከውጭ ዳታ የሚያገኝ ሰው ማይሰራባቸው ብሎ ከለዩዋቸው ህጻናት ሞት እንደዚህ እንደዚህ ነው ህጻናት ሞት ዳታ ለመስጠት የሚፈልጉ ካሉ ይገድባቸዋል ህጉ እና ገዳቢ የሆነ እነሱ መተው ጣልቃ እንዳይገቡ የሚያደርግ ህግ ይያወጡ ራሳችንን ችለናል አንፈልግም ሲሉ ቆይተው ታስተውሳለ ጠቅላይ ሚኒስትር ኃይለ ማርያም ዓለም አቀፍ ዳታ አንፈልግም ብለው በተናገሩ ጥቂት ወራት እንኳን አልሞላም እንደገና ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን መጥተው ዓለም አቀፍ እርዳታ ጥሪ አሰሙ እርስ በርስ የሚጋጭ ለፖለቲካና ለኢሜጅ ወይም ደግሞ ለገጽታ ግንባታ ሲባል ህዝብ እንዲሞት የሚያደርጉ መሪዎች ነው ያሉት እና ችግሩ የተወሳሰበ መጀመሪያ ፋክቶቹን እንጨርሳቸው እና የአቶ ኃይለ ማርያም ንግግር በጀመርከው እንከተላለን እኔ አንተም ያነሳው ሰው አለ ምናልባት ያልጨረስከው ካለ በሱ ላይ አይ አለ ጨርሻለሁ እሱም ተመሳሳይ ቁጥር ነው 5.6 ሚሊዮን ነው የሚለው ይጨምራል ይላል ወደ 7 ሚሊዮን መሄዱን አረጋግጦ ነው የሚያልፈው ሌሎች ላይ ብዙ አስተያየት የሰጠው መንግስት ሙሉ በሙሉ በቁጥጥር ስር አውሎት ድርቁን አንድም ሰው አልሞተብንም የሚል በመላሹ ላይ ነው ትኩረት ያደረገው የምግብ ዋስትና ጉዳይ ስለሆነ እንዴት አደረጉት እንዳልከው ወደ ዝርዝሩ እንሄድበታለን ያላለቁ ከነሱ ከመንግስት ሰዎች በተጨማሪ የተባበሩ መንግስታት ድርጅትም ያወጣው ሪፖርት አለ ይሄ በኢሳት ዜናም ተሰርቷልና እዛ ላይ ምንድነው የሚለው በድርቁ ምክንያት በሶማሌ ክልል የኮሌራ ወረርሽኝ ለሰዎች ምክንያት ሞት ምክንያት የሆነ ነው የሚለውና ወረርሽኙ በ40 ወረዳዎች ነው የተከሰተው በሶማሌ ክልል 40 ወረዳዎች ማለት የሶማሌ ክልል አጠቃላይ ወረዳዎች ብዛት 93 ነው በሌላ አነጋገር 43 በመቶ የሚሆነው የ 33 43 በመቶ የወረርሽኙ 40 ወረዳዎች ናቸው የወረዳው ብዛት 93 ነው እና ፐርሰንቴጁን ስትሰራ ወደ 43 በመቶ ይወጣል 43 በመቶ የሚሆነው ሰው በኮሌራ ወረርሽኝ ተጠቅቷል ማለት ነው ከሞላ ጎደል ከሁለት ሰው አንድ ሰው የሆነ ነው ያለው ሶማሌ ክልል ውስጥ በወረርሽኝ እነሱ ምንም ሲያሚ ይስጡ በነገራችን ላይ ወረርሽኝ ያልከው አሁን ኮሌራ የሚባለው ነገር ኢትዮጵያ ያለው አገዛዝ አያምንም አተት ነው እንጂ የሚለው ኮሌራ የሚባል ነገር አልተከሰተም የኮሌራ ወረርሽኝ የሚባል ነገር የለም አው እንግዲህ ምንድነው የመጠጥዋ ችግር እስካለ ድረስ የምግብ ጥረት ችግር እስካለ ድረስ የእንስሳት የከብቶች የምናምኖች የመሞት ነገር እስካለ ድረስ እነዚህ ነገሮች ወደ ተላላፊ በሽታ መቀየራቸው ችግሩ እኮ አለ ኮሌራ እኮ አለ ወረርሽኙ ግን ምን መሰለ እኔም እዛ በነበርኩበት ጊዜ አቋለሁ አዲስ አበባ ውስጥ የማናጀት ወይም የማጅራት ገትር በሽታ ተከስቶ መከሰቱ እንዲገለጽ አይፈልግም ጤና ጥበቃ መረጃው ደርሶት የሚያሳስብና ህብረተሰቡ እንዲጠነቀቅ ማድረግ ሲገባ ከገጽታ ግንባታ ጋር ነው የሚያያይዙት አሁን የኮሌራ ወረርሽኝ ተከስቷል የሚለውን ነገር ቢያምን ቱሪዝሙ ይጎዳል በአገር ኢኮኖሚ ላይ ችግር ያስከትላል የገጽታ ግንባታ ምናምን በሚል ሰበብ የስም ማሳመሪያ ምንድነው መልከጥፉ በስም ይደገፉ ነው የሚባለው ልክ እንደዛ ሁሉ ችግሩን ሌላ ሲያሜ በመስጠት ለዘብ ተብሎ እንዲታይና ሰዎች የውጭ ሰዎች በተለይ በጣም ድንጋጤ እንዳይሰማቸውና በአገሪቱ የሚመጣው የቱሪዝም ሁኔታ ይጎዳል ከሚል ችግር የመሸፋፈን ጉዳይ ስላለ ነው እንጂ
የተባበሩት መንግስታት ሪፖርት እንዳልከው ትክክል የተባበሩት መንግስታት ድርጅት ኃላፊነት የሚሰማው ድርጅት ነው። እንደውም ነገሮችን ትንሽ ከመንግስት ጋር ያለውን ጸብም ላለመግባት እንደ ኮምፕሮማይዝ ሊያረግ ይችላል ብዬ ነው የምገምተው። የኢትዮጵያም የተባበሩት መንግስታት አካልም ስለሆነች ማለት ነው። አሁን እነሱ ያመጡት ዳታ እንዳይታወቅ የተደረገበት ምክንያት አለ። ሲጀምር ይሄ ቦታ የተጀመረው ሶማሌ ክልል ነው። አሁን አገዛዙን አረጋግጥ ሶማሌ ክልል እንደዚህ አይነት ወረርሽኝ አልተከሰተም ቢባል በምንድን ነው ማረጋጋጫ የሚሰጠው? ይሄ መሰለኝ ጥያቄው። አይ አንተ ልክ ነኝኛ ወረርሽኝ የለም ብለህ ካልክ ማረጋጋጫ መስጠት ነው። በማን በኩል ነው ማረጋጋጫ የምትሰጠው? አንዱ ሚዲያ ነው አይደል? ሚዲያ እኮ አንተም በነበርክ ሰዓት እኔም በነበርኩ ሰዓት አሁንም ሶማሌ ክልል መግባት አይችልም ሚዲያ መግባት አይችልም። ኢቭን ተደብቀው የገቡ የውጭ ጋዜጠኞች ራሱ አሸባሪ ተብለው ነው የታሰሩት። ባሸባሪነት ነው የታሰሩት። የዓለም አቀፍ ሚዲያዎች ኢትዮጵያ ውስጥ ቁጭ ብለው ሶማሌ ክልልና እንሂድና እንዘግብ ሲሉ አትችሉም ነው የተባሉት። የተመረጠ ቦታ የተወሰኑ የሄዱ ሰዎች አሉ። እሱም በቁጥጥር ስር ውሎ ሌላ አርቲፊሻል ነገር ተሰርቶ ማለት ነው። ስለዚህ አንዱ ማረጋጋጫ መንገድ የሚዲያዎች ሄደው ቢያረጋግጡ ኖሮ ትክክል ነበር። ሁለተኛው ማረጋጋጫ ቀደም ያልካቸው መንግስት ያሉን ድርጅቶች ናቸው። የበጓድራጉ ድርጅቶቹ ማለት ነው። ዓለም አቀፎቹም አገር በቀሎቹ። እነዚህ ደግሞ ማድረግ የምትችሉት ሂማኒቴሪያን በሆነ ነገር የሰባዊ በሆነው ነገር ላይ ነው እንጂ በማስተማር ህፃናቶችን በመንከባከብ በዚህ በዲሞክራሲ ምናምን አትችሉም ስለተባሉ ወደዛ አይነት ነገር መግባት ሪፖርት የማድረግ እንትንም አይኖራቸውም። ስለዚህ የሶማሌ ጉዳይ ተደባብሶ በጣም አደገኛ የደረሰበት፣ በሌላ በኩል ደግሞ የአገዛዙ ሰዎች የሶማሌውን ፕሬዝዳንት አንድ ጊዜ ስንዴ ያሸክሙ የሚያሳዩን፣ ሌላ ጊዜ እግር ሲያጠብ የሚያሳዩን፣ ሌላ ጊዜ ደግሞ እርዳታ ሲሰጥ የሚያሳዩን። እንደዚህ አይነት ድራማ ለህፃን ልጅ እንኳን የማይመች ድራማ ሲሰሩ ነው የምታየው። እና ይሄ ወዴት ነው የሚመራው? በተለይ የዚህ የኮሌራ ጉዳይ 43% ከሁለት ሰው አንድ ሰው እየደረሰ ባለበት ሁኔታ እዛ ሀገር ላይ ህዝብ ወደ ምን እየሄደ ነው የሚለው ማየት እንችላለን። ከዛ ጋር ያይዘን ቅድም ኃይለ ማርያምን አንስተዋል። የኃይለ ማርያም ጉዳይ የፓርላማው ንግግር ከእንደገና ደግሞ ለህዝቡ ያሳየ ነው የዚህ የኤፒ ለኤፒ ጋዜጠኛ የሰጠው ነገር አለ። እሱን እንመልከተው እስቲ። አቶ ኃይለ ማርያም የፓርላማው ንግግር ላይ አሁን ሀገራችን የደረሰችበት ደረጃ በድርቅ ረሃብ ምክንያት ሰው የሚሞትበት አይደለም ብሎ ይለናል። እዚህ ጋር ይሄ ደግሞ የስራችን ውጤት ነው፣ በኩራት ያለማሸማቀቅ የምንናገርበት ነው ይላል። ሰው 7 ሚሊዮን ህዝብ ተርቦ፣ ሌላው በእነሱ በራሳቸው መረጃ ተሸማቀህ ማትናገርበት። 7 ሚሊዮን ማለት 7 ሰው ማለት አይደለም። ይሄ ድርቅ ቤተሰብ ውስጥ ቢገባ ኖሮ ይሄን ነገር ይናገራል ወይ? ወደ ራሱ ቢደርስ ኖሮ ይሄን ነገር ያወራል ወይ ብለህ መጠየቅም ያስፈልጋል። የዓለም እርዳታ ሰጪዎች ኢትዮጵያ ራሷን ስለቻለች አንደግፋቸው ማለታቸው ለኔ ኩራት ነው ይላል። እንግዲህ 1 ቢሊዮን ዶላር ያስፈልገናል ብለው በቀኝ በኩል ጠይቋል። 1 ቢሊዮን ዶላር ካልተሳሳት ወደ ከ20 ምናምን ቢሊዮን ብር በላይ ማለት ነው። ኦልሞስት ወደ 25 ቢሊዮን ብር አካባቢ ቢሊዮን ብር ማለት ነው። ይሄን እርዳታ ጠይቋል በቀኝ እጁ። በግራ እጁ ደግሞ ኢትዮጵያ ራሷን ስለቻለች አንደግፋችሁ ማለታቸው ለኔ ኩራት ነው። እርስ በራስ የሚጣረስ ንግግር ነው። የዩኒሴፍን ሴትዬም ሰብታታል። የኢትዮጵያ ድርቅ ለኢትዮጵያ ህጻናት፣ የሶሪያ ህጻናት በጦርነቱ ካጋጠመቸው ጋር ተመሳሳይ ነው ያለችው ካሮሊን ማይስ የሴቭ ዘ ችልድረን ቺፍ ኤክዚኪቲቭ። እና ይሄ ለአቶ ኃይለ ማርያም የተናገረውን ነገር እንዴት ሊናገረው ቻለ የሚል አንድ ማንሳት እንችላለን። እውነት እሱ እንዳለው ኢትዮጵያ የሚያኮራ ደረጃ ላይ ናቸው ያለችው? እና ለምንድን ነው እርስ በራስ የተጋጨ ነገር የሚናገረው? እንግዲህ እውነታዎችን መነሻ አድርጎ ይሄ ነገር ምን ያህል ከመሬት ላይ ካለው ነገር ጋር ይሄዳል የሚለውን መፈተሽ ያስፈልጋል። እንደተባለው አሁን እንዳልከው መጀመሪያ
እርዳታ ያስፈልገንም ራሳችን በራሳችን መቋቋም እንችላለን። አንድም ሰው ሳይሞት የድርቁን አደጋ ረሃብ ወደ ረሃብነት ሳይቀየር መመከት እንችላለን። የድርቁ መንስኤ ብዙ ጊዜ ከኤሊኒኖና ከአካባቢ ከክላይሜት ቼንጅ ጋር ነው የሚያያዙት፣ ከአካባቢ ከአየር ንብረት ሁኔታ ጋርና ስለዚህ ያ ዝናብ እስኪስተካከል ድረስ ያለውን የድርቅ ችግር እንመክቷለን ተብሎ መግለጫ ይሰጣል። ቢሆን ሰየው ነው። ሁሉም ሰው ራስን መቻል የጥሩ ነገር መገለጫ ነው። ራስን መቻል ጥሩ ነገር ነው። ህዝብን በራስ የሚመጣበትን ችግር ተቋቁሜ የማልፈበት ተቋማዊ አሰራር አለኝ፣ አቅምም አለኝ፣ እህልም አለኝ፣ ገንዘብም አለኝ ብሎ ማለት ጥሩ ነገር ነው። ይሄ ቢሆን ጥሩ ነገር ነው። ማንንም ሰው የሚቃወመው ነገር አይደለም። ከነባራዊ ሁኔታ ጋር ግን ሲያያዝ ቅድም የተጠቀሰ ነገር አለ። 1 ቢሊዮን ዶላር ያስፈልጋል ተብሎ መንግስት ማቅረብ የቻለው የትኛው ነው? ስንት ብር ነው? ሚሊዮን እዛው ላይ አለ። እዛው ላይ አለ። ወደ 56 ሚሊዮን ብር አካባቢ ነው የተቀመጠው። 100 ሚሊዮን እንኳን አይሞላ። 47 ሚሊዮን ነው። 100 ሚሊዮን እንኳን አይሞላ። 1 ቢሊዮን ዶላር የሚፈልግ 25 ቢሊዮን ብር የሚፈልግ ችግሩን ለመፍታት የሚያስፈልገው ገንዘብ ይሄ ነው እየተባለ 47 ሚሊዮን ዶላር አቅርበህ ከ1 ቢሊዮን እንግዲህ አስብ፣ በጣም 100 እንኳን አይሞላም። እንዴት ነው ራሳችን ችለናልና ኮርተውብናል ማለት የሚቻለው? ከራሳቸው ንግግር እኮ መነሳት ይችላል። ክምችቱንም ቀደም ስታነሳልኝ ነበር። ክምችቱም ወደ 35% የሚሆን የዚህ የ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን የአቅርቦትና ሎጂስቲክ ዋና ዳይሬክተር የተባሉት አቶ አይድሩስ ሐሰን ካለን ክምችት ውስጥ ከድርቁ አሁን ከተከሰተው እንደውም በ5.6 ሚሊዮን ህዝብ አስቸኳይ ጊዜ ይፈልጋሉ ከሚለው ያልሚ ምግብን ምናምን ጨምሮ በዝርዝር ይገልጹታል። ወደ 35% የሚሆን ክምችት አለን ነው የሚሉት። የተቀመጠ ስትራቴጂክ 65% ክምችት የለም። ክምችት የለም ማለት ነው። 100% ያን ችግር መቋቋም የማይችል እንደሆነ ራሳቸው ይናገራሉ። ምን ያህል እንደሚያስፈልግ ይው ላምብበው። አሁን ባለው ስታንዳርድ በወር 47000 ሜትሪክ ቶን ወይም 470000 ኩንታል እህልና አልሚ ምግቦች አሉ። ለ5.6 ሚሊዮን ተረጂዎች 35% ክምችት አለን። ለዛ ለ5.6 ሚሊዮን እንግዲህ አልሚ ምግቦች ምናምን እየተባለ ደግሞ ሲዘረዘር የተረጂዎች ቁጥር እጥፍ ቢሆን እንኳን የመቋቋም አቅም እንዳለን ነው የሚያሳየው ይላል። እንዴት ተብሎ ሲጠየቅ ተጨማሪ ማብራሪያ ይሰጣሉ። እንዴ 35% እጥፍ የሆነውንም መከላከል ይቻላል ሲባል ለምንድን ነው ሲባል አይ እኛ አሁን የለት ደራሾቹንና አልሚ ምግብ የሚያስፈልጋቸው ለይተን ስለምናይ ይከፍሉታል። ደረጃ 1 ደረጃ 2 ማን ነው ትኩረት 1 ትኩረት 2 ትኩረት 3 ያለ በወርዳ ይከፋፈላቸዋል። ኮማንድ ፖስት ነው የሚከፋፈለው? አዎ የዚህም ኮማንድ ፖስት አለ። በልክር በየወርዳው በየቀበሌው ኮማንድ ፖስት ተቋቁሟል ይሏል። ሰራተኛ ማህበራዊ ጉዳይ ያለው ንግድ ሚኒስቴር አለው። ኮማንድ ፖስት የሌለበት ቦታ የለምና ለጣም አስቸኳይ ለሚያስፈልጋቸው ይሄን ስለሚደርስ ምንም ሰው እንዳይሞት ያደርጋል ለማለት ነው ብለው ነው እንት የሚሉት። ያ ሁሉ ሰው ምግብ ነው የሚፈልገው። እንዴት ነው ከፋፍለ አስቸኳይ ጊዜ የአልሚ ምግብ ልትለይ ትችላለህ? በሙያዊ ትንታኔ ሰጠ። ግን ሁሉም የለት ደራሽ ምግብ የሚያስፈልጋቸው ናቸው። ይሄ ምግብ ካልደረሰ በተወሰነ ጊዜ ወይ ዝናቡ ካልተስተካከለ የሞት አፋፍ ላይ ነው ያሉት ነው ያለው የተባበሩት መንግስታት። ስለዚህ ያለምንም እርዳታ መቋቋም የሚችሉ ከሆነ ምክትል ጠቅላይ ሚኒስትር ደመቀ መኮንን መጥተው በአደባባይ ዓለም አቀፍ የእርዳታ ጥሪ 1 ቢሊዮን ዶላር ወደ 947 ሚሊዮን ዶላር ነው ያስፈልጋል ብለው የእርዳታ ጥሪ አቅርበዋል። እና ይሄ ነገር እርስ በርስ ከሐሳባቸው ጋር ከራሳቸው መረጃ ጋር የሚጋጩ ነው። አንድ ነገር ልናነሳ የምንችለው ነገር አለ። የምግብ እህል ክምችት ወይም ስትራቴጂካዊ የምግብ እህል ክምችት ብለው አሁን የሚያወሩት ነገር ከዚህ ቀደም ከነበረው አሰራር በፊት በእርዳታ ላይ መረባረብ በተለይ በውጭ እርዳታ ላይ ብቻ ትኩረት ተደርጎ በልመና ላይ ብቻ የተመሰረተ ሂደት የነበረበት ሁኔታ አለ። አሁን ይህን ተቋም መስርተው እህል አከማችተው አንዳንድ ጊዜ እርዳታ ሰጪዎች እህል ይዘው ሲመጡ እህል አታምጡብን፣ እኛ ጋር እህል ስላለ የእኛን እህል ግዙና
ስጡልን እንደውም በጣም ፈረንጆችን የሚያስገርማቸው ነገር ይመስለኛል ካላችሁ ለምን የርዳታ ጥሪ ውስጥ ትገባላችሁ አቅሙ ካላችሁ ይያሉ ሚያነሱ ያለም አቀፍ ረጂ ወጭ ባለስልጣናት እንዳሉ ተላ ግን ምርቶቹ በጥቂት ሰዎች እጅ ከተያዙ አዎ እህሉን የሚነግደው ማን ነው ትራንስፖርቱን የሚሰራው ማን ነው አሁን የሎጂስቲክ ችግር ተነስተው ነበር እንዴት አርጋችሁ ታደርሱታላችሁ ከጅቡቲ የማንሳት አቅማችሁ ምን ያህል ነው ሲባሉ አቶ አይድሩስ የትራንስፖርት ድርጅቶች አሉ አቅም ያላቸው ባለሀብቶችን እንጋብዛለን እነሱ የመንገድ ችግር ካላጋጠማቸው ያመጡታል ምናምን ይሏል ግን በትራንስፖርቱ ላይ እንደ ትራንስ ኢትዮጵያ አይነት የራሳቸው ድርጅት እንደሚሰራው እህሉም የሚነገደው በቅድም ያልካቸው ተራቡ ያልናቸው አርሶ አደሮችና አርብቶ አደሮች አምራቾቹ በተራቡበት ጊዜ ያመረቱት ምርት ተነጥቀው በጥቂቶች ውስጥ ገብተው ያንህን ከኛ ጋር እየገዛችሁ እንስጣቸው ይላሉ በጃዙር የራሳቸውን ጥቂት ሰዎች የሥርዓቱ ተጠቃሚዎች የሚጠቀም አሰራር ዘርግተው ነው የመንግስት ካዝና ነው እዛ መንግስት ካዝና ማን ነው የሚያስገባው እህሉን የሚያመጣው ማን ነው ብዙ አይነት ሳቦታጅ አለ ከጎጃም ከጎንደር ጤፍ እንዴት እንደሚሻገር ወደ አንዱ ቦታ ወደ ሌላ ቦታ ብዙ ነገር የሚወራ ነገር አለ እና ምንድነው ክምችት ኖሮ በትክክል ባግባቡ እንደ መንግስት ህዝብን መሰረት ያደረገ የህዝብን ጥቅም መሰረት ያደረገ ቢሆንና ይሄ ክምችት ለአደጋ መከላከል እንዲሆን ተጠባባቂ ሆኖ ተዘጋጅቷል ተብሎ ፍትሃዊ በሆነ አግባብ ባለው መንገድ ቢሰራ አሰራሩ ጥሩ ነገር ነው ግን እዚህ ጋር የምናገኘው መረጃና እነሱም ያወሩት ነገር በጣም ልዩነት ያለው የፕሮፓጋንዳና የፖለቲካ መጠቀሚያ የማድረግ ስትራቴጂ እንደሆነ ታስቧል ይታያል አሁን አንተ ያነሳው በመጨረሻ ላይ ያነሳው ነጥብ ነው እኔም ጎልቶም ይታየኝ እነዚህ ሰዎች የውሸት ቅርቃር ውስጥ ገብተዋል ያ የውሸት ቅርቃር ምንድነው እና ከ97 እስከ 2009 እንኳን ብታስበው 12 አመት ነው 12 አመት ሙሉ ባለ ሁለት አሃዝ እድገት አመጣን ብለው ለዓለም በሙሉ ሰብከዋል እንግዲህ አንዲት ሀገር ለተከታታይ 12 አመት ያለማቋረጥ በደብል ዲጂት ካደገች ምንድነው ሊመጣ የሚችለው የሚለው ማንም ተራ የኢኮኖሚክስ ሀሁም ያቅሰው መተንበይ ይችላል ሶ ይሄ እውነት ነው ውሸት ነው የሚለው ጥያቄ ይመጣል ማለት ነው ኦኬ እድገት አለ እንበል እድገቱ ልማት አምጥቷል ወይ የሚለው ደግሞ ሁለተኛ ጥያቄ ይሆናል ምክንያቱም የአንድ ሰው ባለፈው አንተም ዶክተር ታደሰን ስታናገረው አንተም መሳይ የጂዲፒ እድገት ትላንትና ጂዲፒ እድገቱ ጥቂቶች አድገው የጥቂቶች የምርትና የገንዘብ ውጤት ሌላውን ሊሸፍነው ይችላል ለምሳሌ የሼህ አላሙዲ ያጠቃላይ ጂዲፒ መጠን ምናልባት የ1 ሚሊዮን እና የ2 ሚሊዮን ህዝብ ወይም የ10 ሚሊዮን ህዝብ አጠቃላይ ሽፋን ሊሆን ይችላል ያ ሀብት ብታየው ሳቸው ጋር ያለው ግን ሲደመርና ፕሮሬት ሲደረግ ለእያንዳንዱ ግለሰብ ላይ የሚሰራጭ ነው ስለዚህ እድገት ሊኖር ይችላል በግለሰብ ደረጃ በፓርቲ ደረጃ በኤፈርት ደረጃ ልማት አለ ወይ የሚለውን ነገር ጥያቄ ምልክት ውስጥ የሚያስገባ ነው ልማት ቢኖር የግለሰቦች ተጠቃሚነት የሚያሳይ ነው የሂውማን ዴቨሎፕመንት ኢንዴክሱን ትላንት ስትወያዩበት ነበር እዛ ኢንዴክስ ላይ የኢትዮጵያን ደረጃ ማየት ይችላል አሁን ቁጥሩን አላስቆጥም የመጨረሻው ጥግ ላይ 174ኛ የሂማን ዴቨሎፕመንት ኢንዴክስ ደግሞ ክራይቴሪያዎቹ አሉ አንዱ ደስተኛ ማህበረሰብ መፍጠር ነው የሚለው በጣም ደስተኛ በልቶ የሚያድር ወደ ትምህርት ቤት የሚሄድ ጤናው የተጠበቀ የአስተሳሰቡ ያደገ የሚሄድ ሂማን ዴቨሎፕመንት እሱ ነው የት ደረጃ ነው ያለ ነው ዓለም የሚያቀን በስንተኛ ደረጃ ነው ጥግ ላይ ነው የሚያቀን የተራራው ጫፍ ላይ ነው የሚያቀን የችግሩ ጫፍ ስለዚህ እነዚህ ነገሮች ቅርቃር ከተዋቸዋል አድገናል ደብል ዲጂት ደብል ዲጂት ደብል ዲጂት የሚለው አሁን የታለ ኬኩዌቱ ጋር ነው ዌር ኢዝ ዘ ፓይ ነው አሁን ጥያቄው ፓዩ ከመጣ ደግሞ የዛ ኬክ ክፋይ ወደ ህብረተሰቡ ደርሷል ወይ የሚለው ደግሞ አብሮ ተያይዞ የሚመጣ ጥያቄ ይሄ አጣብቂኝ ውስጥ የገቡበት ነው የሚመስለኝ ምን አላቸው በሶስተኛ ደረጃ ካይለ ማርያም ንግግር እኔ ተረዳሁት ምንድነው ባንድ በኩል እርዳታውን ፈልጎታል
ምክንያቱም አይን ያወጣ ሰዎች ሊሞቱ ይደረሱ እንደሆነ ተረድተዋል። በሌላ በኩል ደግሞ ቅድም ያልኩህ የውሸቱ ተራራ አስጨንቆታል። ስለዚህ ምንድነው ያለው አሁን ከኤፒ ጋር ሲቀርብ ዩኒሴፍ አደጋው አለ ብሎ ካሰበ ይምጣና ያግዘን። ዩ ሲ እዚህ ጋር የምታየው ነገርም ነው እንዳወሩት ለምን አይረዱንም ነው ይላል ያለው። በዚህ ጋር ደግሞ ተቀልብሶ ሄዶ እርዳታ አንፈልግም ይላል። በአይኑ የሚታይ በተለይ የሶማሌ የኦሮሚያ የአርብቶ አደሮች የተባሉት የአርሶ አደሮቹ አደጋ በጣም በከፋ ሁኔታ እየመጣ እንደሆነ ስላየ ነጋየ ብለም ለማረግም ይመቻል እንዴ ኑና በነገረችሁት መጠን ከሶሪያ ተመሳስላችኋል ብለውችሁናል ለምን መታችሁ አትረዱንም ነው። ይሄንንም ታይበታለህ። በሌላ ሳይድ ደግሞ ምን አላችሁ ድርቁ የተፈጠረው በምዕራባዊ ምክንያት ነው ይላል እንዴ ይሄ ኤሊኖ እናነሳዋለን። ኤሊኖ ለኢትዮጵያ ብቻ የተሰጠ ነገር ነው ወይ? የኢትዮጵያ ችግር ብቻ ነው ወይ? እንዶ ከቃሉ ጀምረ የኢትዮጵያ ቃል ነው ወይ? ራሱ ቃሉም ራሱና እናንተ የፈጠራችሁት ነው ይላል። ያው ንግግሩንም ሰው ሰምቶት ስለሆነና እነዚህ ነገሮች ተደራርበው የሚታዩ ነው ይመስለኝ። የምትጨምረው ካለ በዚህ ጉዳይ ላይ ጨምርና ወደ ሌላው መሄድ እንችላለን። ምንም አንተ ካልከው ውጭ አይደለም እኔም ማስበው አጣብቂኝ ውስጥ ገብተዋል እንዳልከው መፍቴ መስጠት አይችሉም ችግሩ አለ። ሌላ ደግሞ መፍቴ ሰጫ አካል ደግሞ ይፈልጋሉ። እርስ በርስ በፊት ከተናገሩትና ካወሩት ነገር ጋር እየተጋጩ የመጡበት ሁኔታ ነው ያለው። የድርቁን መንስኤ በሚመለከት እንዳልከው ካየር ንብረት መዛባት ጋር ነው የሚያያይዙት። ኤሊኒኖ በስፓኒሾች የክርስቶስ ልጅ ሚል ሲያሜ ሰጡታል። ያውሎ ንፋስ ያየር ንብረት ለውጥ ሲኖር የተለያየ ስም ነው የሚሰጠው። አንዳንዴ እንደ ቀልድ የወጣ ስም ለዛውሎ ንፋስ ስሙ ነው ይቀራልና ከአውሎ ንፋሱ ጋር ተያያዥና ከስም ጋር ተያይዞ ያለው ነገር በምንም መንገድ ይስጡት። ግን እንዳልከው ኤሊኒኖ ዓለም አቀፍ ያየር መዛባት ችግር ከሆነ ኢትዮጵያ ላይ ብቻ ነው ወይ ያ ኤሊኒኖ የተለየ ተጽዕኖ የሚያሳድረው? እኔ ሁልጊዜ ጠይቃለሁ። ኤርትራ በድርቅ ችግር ከኤሊኒኖ ጋር ተያይዘ ስትጠቀስ አትሰማም። የከፋ ተብሎ ይኖራል ችግሩ እንደማንም የምስራቅ አፍሪካ ሀገሮች ደቡብ ሱዳንም ሶማሊያም የድርቁ ችግር ወደ ረሃብም ሊሸጋገር ይችላል እየተባለ ይጠቀሳል። ግን የኢትዮጵያው እንዳልከው በጣም ተደጋጋሚ ነው። በየአመቱ ኤሊኒኖ አለ ወይ ኢትዮጵያ ውስጥ? ነው ኤሊኒኖ የኢትዮጵያን በር ብቻ ነው ሾልኮ ገብቶ ያየር ንብረት እንትኑ ችግር የሚያደርሰው? ድርቅ ረሃብ ከመልካም አስተዳደር ጋር ቅድም ከገለጽካቸው ከዲሞክራሲ ጋር ከነጻነት ጋር ከህዝብ ተነሳሽነት ጋር ከህዝብ ቁጥር ጋር ብዙ የፖሊሲና የመንግስት አስተዳደር ችግሮች ማሳያም ነው። ድርቅ ከተከሰተ በኋላስ እንዴት ነው የሚፈቱት? አቶ ኃይለ ማርያም ካሊፎርኒያም ድርቅ እኮ አለ ብሎ አውስትራሊያም ድርቅ እኮ አለ ብሎ ሲናገር ሀፍረት አይሰማውም ነበር። የካሊፎርኒያ ድርቅ እንዴት ነው ኮፕ የሚደረገው? ድርቅ እንደ ተፈጥሮ አካባቢነቱ ደረሰ እንበል። ካሊፎርኒያ ውስጥ ድርቅ አለ ሲባል ምንድነው ሰው ያን ድርቅ የሚገልጽበት መንገድ ምንድነው? ያ ቲፕ እንደሆነ እኔ ኃይለ ማርያም ያንን ያነሳ ጊዜ እኔና ተቦርነ ካሊፎርኒያ ነበርንና በዛው ኬንያችን የተናገራት ወቅት ማለት ነው። እና ካሊፎርኒያ ነበርን። ካሊፎርኒያ ድርቅ በህብረተሰቡ ዘንድ ድርቅ ይኑር አይኑር ራሱ የሚታወቀው አይደለም። በሌላ ደግሞ በአብዛኛው የካሊፎርኒያ ችግር የኦቤሲቲ የሚሉት ችግር ይሄ ውፍረት ከመጠን በላይ በመብላት የሚመጣ 33% መሰለኝ ራሱ ኦቤሲቲ ሬቱ። ከሌሎች ስቴቶች አሉ ግን አንዱ ራሱ ካሊፎርኒያ ነው። ከዛ በተረፈ የድርቅ ምልክት ተብሎ የተወሰደው ምንድነው? እንደ መንግስት ማሳሰቢያ የተሰጠበት ለምሳሌ ሻወር ሲጠቀሙ ይሄ ሰፋፊ የሻወር ቀዳዳዎች ካሉ እነዛን ቀዳዳዎች ጠባባብ እንዲያደርጓቸው የውሃው መጠን ለመቀነስ፣ ያትክልቶቻቸውን በሳምንት 3 4 የሚያጠጡ ከሆነ 2 ጊዜ ያትክልቶቻቸውን እንዲያጠጡ፣ መኪናዎቻቸውን በሳምንት 2 የሚያጥቡ ከሆነ 1 ጊዜ እንዲያጥቡ፣ እንደዚህ አይነት መመሪያ ነው የተሰጣቸው። ስለዚህ የድርቁ ውጤት ያሳዝናል። ምለብ ይሄን ኃይለ ማርያም የነገግር ያደረገው እንግዲህ ከዲያስፖራ
የሄዱ ሰዎች ጋር ሚሊየን ዋጋራ ተጨብጭቦላቸዋል። አዎ እንግዲህ ከካሊፎርኒያ የሄዱ ሰዎች ሁሉ አጨብጭበዋል። ይታይ ምን ያህል አደርባይነት እንዳለ የምታይበት ነው። አውስትራሊያም ተመሳሳይ ነው። አልፎ ተርፎ እርዳታ የምትሰጥ አገር ናት። እና ምንና ምንን ለማያያዝ እንደሆነ እንደው እንደ ቲፕ ልጨምር ነው። እና እንዲህ አይነት ነገር ያመሳሰሉ በ የድርቁን የሚያሳስበውን አስከፊውን ችግር ምን ያህል በቃ ምን አይነት ንቀት እንደሆነ አላውቅም። አሁን በግለጽክበት መንገድ ያንን ማስተባበያ ስሰጥ ይሁን እስኪ ድርቅስ ቢኖር ካሊፎርኒያ ያለው ድርቅ ስላለ የኢትዮጵያ ችግር ይወገዳል ማለት ነው ወይስ ችግሩ እንደ ችግር አይቆጠርም ለማለት ነው? ማሳያው ራሱ ለምን ምሳሌ እንደሚያደርጉት ግራ የሚገባ ሁኔታ ነው ያለው። እና ኢትዮጵያ ውስጥ ያለው ነገር በተለይ ከድርቅ ጋር ተያይዞ በየአመቱ የሚከሰተው ችግር እጅግ የሚያሳስበው ምንድነው? ድርቁን ራሱ ለመቋቋም የሚሄዱበት መንገድ ለፖለቲካ መጠቀሚያ መሳሪያ የሚያደርጉት ነገር የሚያሳፍር መሆኑ ነው። አንድ ከዚህ ከድርቁ ጋር ተያይዞ ስለ ፕሪዲክሽንም ይጠየቃሉ። ይሄ ችግር ትንበያው ይቀጥላል አይቀጥልም ምንድነው መረጃችሁ እየተባሉ ሲጠየቁ ይሄው የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ዳይሬክተሩ በጣም የሚመሰረቱት በብሔራዊ ሚቲዮሮሎጂ ኤጀንሲ ትንበያ ላይ ነው የምንመሰረተው እና በሚቀጥለው አመት ይከሰታል አይከሰትም ብሎ ይጠይቃቸዋል። ምንድነው ያሉት? በአመት ሁለት ጊዜ ጥናት ይካሄዳል አሉ። በዚህ ኮሚሽን ይሆናል አይሆንም ትንበያው አለ ማለት ነው። በጥናቱ ላይ ተመስርተን ነው የምናውቀው ይሉና ይሄ ኤጀንሲ የበልግ ትንበያ ገና አልሰራም ይላሉ። አሁን እንግዲህ መተንበይ ነው ስለ መተንበይ ነው እየተጠየቁ ያሉት። እና ዝናብ ይከሰታል ወይ አይከሰትም ወይ አደጋ ይጨምራል ወይ አይቀንስም ወይ አሁን መናገር አይቻልም ይላሉ። በኤጀንሲው ላይ ተማምነን ነው ምንሰራ ይሉና በኤጀንሲው ሪፖርት ላይ ተመስርተው ግን ስለ ነገ መናገር አይችሉም። ምንድነው ታዲያ የትንበያው አስፈላጊ? አይ አሁን እኮ መሰለም ያላችሁ በኢትዮጵያ ሜትሮሎጂስ መተማመን ይቻላል? እንደገና ምን ይላሉ መሰለ? እሱ ደግሞ አንድ ነው። ደግሞ እዛው ላይ መግለጫ ደግሞ ሁለተኛውና ባለፈው አመት ድርቁ ሲከሰት የድርቁ አወጣጥም ስለማይታወቅና ወደኋላ ይሄዳሉ። እንግዲህ ያለፈውንም እንኳን አያውቁትም ማለት ነው። ሁለተኛው ባለፈው አመት ድርቁ ሲከሰት የድርቁ አወጣጥም ስለማይታወቅና ሊያስከትል የሚችለው ጉዳት ስለማይተነበይ እኒህ ሰው ናቸው ተመልሰው እዛው ላይ እንደዛ የሚሉት። መንግስት የራሱን ዝግጅት አድርጎ ኮሚሽኑም የራሱን ዝግጅት አድርጎ ይጠባበቃል። ካምና የተሻገሩ ምርቶች በትክክል መጠናቸው እንዲታወቅ ይደረጋል እና የመጠባበቂያ ምግብ ክምችታችን ይዘን ተንበየን ስለማናቀው እህል ይዞ መጠበቅ ብቻ ነው አማራጩ ይላሉ። እና የሚሰጡ መረጃ በራሱ ኃላፊነት ያለው መረጃ አይደለም። ለህዝብ እየተለቀቀ ያለ መረጃ ህዝብ ምን እየተሰራ እንዳለና ችግሩ እየተፈታ ነው እየተፈታ አይደለም የሚለውን እንኳን ለማወቅ ምትቸገርበት ሁኔታ አለ። አሁን እንደ ሚዲያ ሰዎች ሆነን እኛ ስናየው የትኛው መረጃ ነው ትክክል? መንግስት በትክክል እየሰራ ያለው ነገር ምንድነው? በትክክል ችግሩን ቀርፎታል? መተንበያ አቅም አለው? በትክክል ይሄ ተከማቸ የሚባለው ምግብ አለ? እሱ ሁሉ ነው የምትጠራጠረውና እንዴት ነው መታምነው? በአገር በመሪነት ደረጃ ያሉ ሰዎች ይሄን ነገር በዳይሬክተርነት ደረጃ ኃላፊነት ወስደው የሚሰሩ ሰዎች ሪፖርታቸው እርስ በርስ የሚጋጭ ከሆነ ይሄ ህዝብ ምንድነው ዋስትናው? አዎ የሜትሮሎጂ ላይ ለጨምርና ምለ በተለይ ያደጉት ሀገሮች መተህ የኢትዮጵያ ሜትሮሎጂ ስታወዳደር በጣም ተደነግጣለህ። እዚህ ሀገር የሚቀጥለው ሳምንት በዚህኛው ሰዓት ስኖ ይጥላል ካሉ ምናልባት የሰዓታት ልዩነት ነው እንጂ ያ ስኖ ይጥላል። የሳምንታት ትንበያዎቹ የወራቶቹ ትንበያ ኢትዮጵያ ውስጥ እንደውም እኔ ማስታውሰው ምናልባት የቤተሰቡ ይለያየውን አላቅም እንጂ ዜና አልቆ የኢትዮጵያ ዜና አልቆ ልክ ሜትሮሎጂ ሲጀምር ዜና አለቀ ብለህ ሬዲዮ አለቀ ብለህ ነው የምትዘጋው። ብዙ ሜትሮሎጂም የሚያዳምጥ ሰው የለም። ተቀባይነቱ ከዛ ነው የሚነሳው። በብዙ ቤት ያለ ይመስለኛል ይሄ። ምክንያቱም ፀሐይ ነው ሙሉ ቀን ካሉ አንዳንዴ ሙሉ ቀን ዝናብ ነው ማለት ነው። ዝናብ ነው ካሉ ዳመናና ዝናብ ነው ካሉ ልም ያለ ፀሐይ ይወጣል እና ሜትሮሎጂን አምኖ የሚሄድ የለም። እዚህ ሀገር ገና ከቤት ስትወጣ
የመጨረሻው ይታ በተለየ ለምናልባት አሁን ኢትዮጵያ ሳተላይት ልታሶነጭፍ ስለሆነ እሱ ሜትሮሎጂን የሚያሳይ ነው። አይ ሜትሮሎጂ በሳተላይት ላይ ተመሰረተ ነው። አንዳንዴ እንግዲህ ኢትዮጵያ ልታሶነጭፍ ነው። 10 ሚሊዮን ይችላል። የፖሊሲ ሹዋንስ ታል እሱ ላይ ሐሳብ እንደለዋውጥ የኢትዮጵያ የረሃብና የድርቅ ጉዳይ የፖሊሲ አጀንዳ ነው። እኔ ማምንበታለሁ። ፖሊሲ ስንል ላለፉት አየ አንዱ ነገር ፖሊሲ ተቀይሯል ብለው ሲያስቡ እንኳን በይፋ ሲቀይሩ አትሰማም። እኔ አሁን የገጠር ልማት ሲባል ብዙ አልሰማም። የገጠር ልማትና የኢንዱስትሪ ስትራቴጂ የፖሊሲዎች ሁሉ መሪ ነው የሚባለው። የትኛውም አይነት የፖሊሲ ስልጠና ስትጀምር መጀመሪያ ስልጠና የምታስጀምረው በገጠር ልማት ነው። በነገራችን ላይ በዛ ገጠር ልማት ውስጥ አቅም ግንባታ፣ በዛ ውስጥ ዴሞክራሲ፣ በዛ ውስጥ ውጭ ጉዳይ ራሱ ይገባል። እዛ ውስጥ የዴሞክራሲ የልማት ስለሚባል የኢትዮጵያ የፖሊሲ ማጠንጠኛ ለ25 ዓመታት የገጠር ልማት ፖሊሲ ነው የሚል ነበር። አሁን በይፋ እቺ ነገር አትሰማም። በይፋም አትሰማ ከሆነ ወይ ያቺ እድገት ደረጃዋን ጨርሳውታለች ማለት ነው። እድገት ደረጃውን ጨርሶውጣ ማለት መዋቅራዊ ሽግግር ተካሂዷል፣ ወደ ኢንዱስትሪ ሽግግር ተካሂዷል። የህብረተሰብ ኢንዱስትሪውን እንተውና የህብረተሰቡ አርሶ አደሩ ከ85% በላይ የሆነው አርሶ አደር ተሸጋግሮ ወደ 60-50 አርባናይዝድ የከተማ ቀን ሆኗል ማለት ነው። ይሄ ነገር ስለተከሰተ ነው ወይ ፖሊሲው የማይነገረው ወደ ሼልፍ አቧራ እንዲጠጣ የተደረገ ወይስ አቧራ አልጠጣም? እሱንም ግልጽ ስላልሆንኩኝ ነው ሲያነሱት አልሰማም። በሁለተኛ ደረጃ መዋቅራዊ ለውጥ ሲመጣ አንተ ያልከው ነው ወደ ላባደር ወደ ኢንዱስትሪ የሚካሄድ ጉዞ ነው። ማን ነው ወደ ኢንዱስትሪ እየሄደ ያለው? በየክልሎቹ ብንቆጥር የኢንዱስትሪ ትራንስፎርሜሽን እያካሄደ ያለው ማን ነው የሚለውንም ማንሳት የምንችል ይመስለኛል። ማን ነው ፋብሪካ እየገነባ ጨርቃጨርቅ እየገነባ ቴክኖሎጂ እየገነባ ዩኒቨርሲቲዎቹን የቴክኖሎጂ ጥናት እየሰራ ያለው የትኛው ክልል ነው? በነገራችን ላይ ድርቁን ስናነሳ አንዱ የትግራይ አካባቢ የድርቅ ተጠቂ አይደለም። በፊት በተደጋጋሚ የምናየው ነው። በኋላ ላይ እንደውም ድርቅን በመከላከል እርዳታ ለኦሮሚያ በመስጠት ይዘው ሄደዋል። እሱ በራሱ ትልቅ እንትን ነው። ኤኒዌይ አንድ ይሄ ክልል ከክልል መረዳዳት የሚባለው በራሱ ቋንቋ አስቸጋሪ ነው። ግን ምን የትግራይ ክልል የኦሮሚያን ክልል ረዳም ስትል ምን አይነት ምጸት እንደሆነ ማንሳት የሚቻል ይመስለኛል። ይሄ አሁን ርዕሳችን አይደለም። ሶ ፖሊሲ ወድቋል አልወደቀም? ከወደቀ ለምን በግልጽ አይናገሩም የሚለውን ነገር ማንሳት የሚያስፈልግ ይመስለኛል። ምን አላቸው? ፖሊሲ ስንል ግን ዝም ብለን ደግሞ ማንሳት አይደለም። በፖሊሲ ውስጥ ያሉት ነጥቦችንም ማንሳት አለብን። አንድ ሁለት ሶስት ብለን አንደኛው ነጥብ የግብርና ፖሊሲው የኢህአዴግ 25 ዓመት የተደረደረበት የግብርና ፖሊሲ መነሻ ሐሳቡ ወይም ደግሞ እሰራዋለሁ ብሎ ያስቀመጠው በአርሶ አደር ማሳ ላይ የሚካሄድ ግብርና ነው የሚለው። ይሄ ሜካናይዜሽን ኢንቴንሲቭ ፋርሚንግ ምናምን ይባለው አይደለም። በበሬ ግንባር በመታከል ያርሶ አደር ማሳ ላይ የሚካሄድ የፖሊሲ ነው የሚለው አንድ። ሁለተኛው ነጥብ ይሄ የሚካሄደው ግብርና ይሄ ከአንድ ሄክታር በታች በቤተሰብ ደረጃ 50% የሚሆነው የኢትዮጵያ ሕዝብ የያዘው የሚካሄደው ግብርና በጥቂት የዝናብ በእግዚአብሔር በሚሰጥህ ዝናብ ላይ ያተኮረ ነው። መስኖ የለም፣ ዝናብ ተኮር ነው፣ የመስኖ ስራ አይደለም ይላል። ይሄም ወድቋል ወይ የሚለውን ማየት የሚያስፈልግ ይመስለኛል። ከፖሊሲ ጋር ተያይዞ የነበሩ የተለያዩ ደግሞ የውስጥ ያሉ ፖሊሲዎችም ነበሩ። ውሃ ማቆር ብለ በየቦታ የፈጠርካቸው ነገሮች ነበሩ። ውድቀት ሲያስከስቱ የተናገረ የለም። ስለዚህ ጥያቄው አሁን የፖሊሲ ውድቀት አለ የለም? የፖሊሲ ውድቀት ካለ ማን ነው ተጠያቂው የሚለው ነገር አንስተን መሄድ ያለበት በጣም ጥሩ መሰረታዊ ነገር ነው ያነሳው ኤርሚያስ። ይሄ ጥያቄ በብዙ ዜጎች በብዙ ኢትዮጵያውያን እንጨምሮ ሁሌ የሚመላለስ ነገር ነው።
እንዳልከው መጀመሪያ አካባቢ እንግዲህ የፖሊሲው ድቀት አለ የለም ላልከው ነገር ከዚህ የበለጠ ማሳያ የለም የፖሊሲው ድቀት ስለመኖሩ። በመጀመሪያዎቹ ኢህአዲግ የመንግስት ስልጣን ከያዘበት ጊዜ ጀምሮ ሲነገረን የነበረውና እንደ ፖሊሲ አቅጣጫ ተይዞ መዋቅራዊ ሽግግር ሊኖር የሚችለው መጀመሪያ ግብርና ምር ፖሊሲ ስንከተል ነው። ተመጋጋቢ ናቸው። የግብርና ምርት ከሌለ ኢንዱስትሪዎች ጥሬ ቃል ያገኙ አይችሉም። ስለዚህ በግብርናው ላይ እንመስረት። በግብርናው ላይ ደግሞ ስንመሰረት በሜካናይዝድ እርሻ ላይ አይደለም። መስኖ ስለሌለን በዝናብ ላይ የተመሰረተ ኢኮኖሚ ስለሆነ አርሶ አደሩ በበሬ ግንባር መታከል ላይ ያለችውን መሬት አልምቶ ከተለወጠ በኋላ ቀስ ብሎ ወደ ሜካናይዝድ መሄደው ቀስ ብሎ ነው የሚል ፖሊሲ እናቶ መለስ በየቀኑ እንደ ዳዊት እየደጋገሙ ሲሰብኩን የነበረው ነገር ይሄ ነው። በዚህ ምክንያት የተማረ ሰውም አያስፈልግም ነበር የሚሉት። ታስታውስ እንደሆነ የትምህርት ፖሊሲው ገበሬው በዛሽ ግንባር በመታከለው መሬቱ ላይ 3 4 5 ልጅ ወልዶ ዩኒቨርሲቲ ቢልከው ለሱም ይሁን ስራ ስለማይኖር ተምሮም ዝም ብሎ የሚንጓለል ዕውቀት ስለሚሆን እዛው ላይ እስከ 8ኛ ክፍል ከተማረ በኋላ ተመልሶ ያችን የበሬ ግንባር መታከል መሬት አርሶም ጎልጉሎም አብሮ እንዲረዳው በማድረግና ያን ገበሬውን ትንሽ ትምህርት ማንበብ መጻፍና ትንሽ ግንዛቤ ካለው በዛ መሰረት ሂዶ የሚረዳ ትውልድ ነው መፍጠር ያለብን። ከ8ኛ ክፍል ትምህርት ሁሉ አያስፈልግም ተብሎ ትምህርት ሁሉ እንዲወድቅ የተደረገበት አንዱ ምክንያት ነው። ግልጽ ለማድረግ የትምህርት ቀደም ያልኩ ነው የግብርና ፖሊሲው የሁሉም ፖሊሲዎች መሰረት ነው ብላል። አዎ መሬ ነው ይላል። አዎ ስለዚህ ሁሉንም ፖሊሲዎች ይነካካል። ገጠር ውስጥ ይገባል። አቅም ግንባታም ወይም ትምህርት የሚባል ይገባል። ትክክል ነው። ላይ ያነሳው ተቆር የትምህርት ፖሊሲው እንደዚህ የትሪያንግል ቅርጽ ነው ያለው። የትሪያንግል ቅርጽ ያለው ቀጥ ያለ ትሪያንግል ማለት ነው። ከላይ ወደ ታች ስትሄድ ትሪያንግሏ ትሰፋለች፣ ወደ ላይ ስትሄድ እየጠበበች ትሄዳለች። ስለዚህ አብዛኛው ሰው 8ኛ ክፍል እንዲያቆም የሚገደድበት ነው የትምህርት እንትን። ምክንያቱም የአርሶ አደሩ ልጅ በሙሉ አርሶ አደር ነው መሆን ያለበት የሚል ነው። ትክክል ነው። እና ይሄን እያደረጉ ደግሞ የማፍረስ ስራም ነው ሲካሄድ የነበረው። በደርግ ጊዜ የነበሩ ሜካናይዝድ እርሻዎች ብዙ መስዋዕትነት ተከፍሏቸው፣ ብዙ ባለሙያዎች ብዙ ዋጋ ከፍለው ያቋቋሟቸውን ትልልቅ የመንግስት እርሻ ድርጅቶች ወደ ማፍረስ ነው የተገባው። ታቃለ ኢቭን ሳሊኒ የሚባለው የፓዊ ላይ የገባው የትልቁ የእርሻ ማሳና ትልቁ የጣና በለስ ተፋሰስ የት ይደረስበት ነበር? እስካሁን አፈራርሶ በሙሉ ወደ ትግራይ ነው የወሰዱት። ሌላም አየው እርሻ ልማት፣ ሌላም ደቡብ ውስጥ ያሉ ትልልቅ እርሻ ልማቶች ፈርሰዋል። የተወሰኑትን ለተወሰነ ባለሀብቶች ሰጥተዋል። ነገር ግን እየተዳከሙ እየፈረሱ እንዲህ አው በቃ ዘረፋ ነው የተካሄደባቸው። እነዛ ትልልቅ የእርሻ ሜካናይዝድ እና ሜካናይዝድ እንትኖች የእርሻ መሳሪያዎች ደግሞ እየተወሰዱ ትግራይ ሌላ ስራ ነው ሲሰራባቸው የነበረው። እዛ በአንድ ሀገር ውስጥ ሁለት አይነት ፖሊሲ ያለ ይመስል ኢንዱስትሪ አሁን አያስፈልገንም ኢንዱስትሪ መር የሚባል የለም እየተባለ ትግራይ ኢንዱስትሪ ይገነባል፣ ሌላ ቦታ ኢንዱስትሪ አሁን ደረጃችን አይደለም ይባላል። እስከ 8ኛ ክፍል ተማሩ የኢንዱስትሪ አብዮት ተጀመረኩ። አዎ የኢንዱስትሪ አብዮት እየተባለ እስከ 8ኛ ክፍል ሌላ ቦታ በእንግሊዘኛ እስከ መጨረሻው እስከ ዩኒቨርሲቲ ድረስ ይማሩ ይባላል። ይሄ የተደረገ የተከሰተ ነገር ነው። ሁሉም ዜጋ የታዘበው ነገር ነው። እንደዚህ ያሉ መተው ይሄ ፖሊሲ እንደማይሰራ ሲታወቅ ያኔ ትዝ ይለኛል የኢኮኖሚ ባለሙያዎች በኋላም እነ ዶክተር ብርሃኑ መተው ብዙ ሰዎች መሬት የግል ይሁን የመንግስት ይሁን የሚለው ነገር ራሱ ከፍተኛ ክርክር ካሄደበት ነበር። እርሻ ምር ኢንዱስትሪ የግድ ያስፈልጋል ኢንዱስትሪያላይዜሽን ከሌለ እየተባለ ነበር። አሁን ያ ሁሉ ሲነገሩ አልሰማ ብሎ የነበረው መንግስት ተቃውሞና የህዝቡ ስልጣኔ የህዝቡ ዕውቀት እየጨመረ ሲሄድና ጠያቂ የሆነ ትውልድ ሲመጣባቸው ያ ሽግግር ሳይኖር አርሶ አደሩ ወደ አርባናይዜሽን ሳይቀየር እንዳልከው በፐርሰንት ደረጃ አሁን ብናስቀምጠው የዛሬ 25ም 85 ነበር፣ አሁንም 85% አርሶ አደር ነው። ኢንዱስትሪም የሚባለው ነገር ሳይመጣ የለም። አሁን GTP Growth and Transformation Plan ተብሎ በGTP ሲመጣ በቀጥታ ያንሰነድ ብታየው በኢንዱስትሪ ላይ የተመሰረተ ኢኮኖሚ ነው የሚለው። ግብርናን በሙሉ ለስንት አመታት የተሞከረብንና በውሸት ባልሆነ ነገር
ቤተ ሙከራ ሲካሄድበት የነበረ ህዝብ በብራን ፍጥነት ባንድ ጀምበር ወደ ኢንዱስትሪ የሚያሸጋግር ሂደት ኢኮኖሚ እንቅስቃሴ መጀመር አለበት ተብሎ በግሮዝ ኤን ትራንስፎርሜሽን ፕላን የድገትና የምን ቅድም ይሉት ማለት ነው በሙሉ 10 ስኳር ፋብሪካን ሰራለን ወደ ሌላ ቀጀት ነው ወዲያውኑ ይሄዱት። ይሄ አሁንም ተስፋ ነው ዝም ብሎ የሌለ በጥናት ላይ የተመሰረተ ያዋጭነት ጥናት መሰረት ተደርጎ ገንዘቡ ስለመኖሩ ተረጋግጦ ምናምን አይደለም የመፈክርና የአዋጅንትን ነው በተጨባጭ ከታች ጀምሮ እየሰሩ ወደ ኢንዱስትሪላይዜሽን አብዮት የሚያካሄድና ሽግግር በጥናት ላይ የተመሰረተ ነገር እየሰሩ ያሉት ያው እዛው የህዋት ከክልላቸው ጋር በተያያዘ ነው። ይሄ እውነት ነው። እውነት በመረጃ ላይ ተመስርተ ምንናገረው ነው። ሁለቱን ክልሎች እኔም ዞሬ አይቻለሁ ሁሉንም አካባቢ በሙያዬ ጋዜጠኛ ሆኜ ዞር እጅግ በጣም የሚደንቀኝ ነገር ነበር። ለውጡን በማይበት ጊዜ ሌላው ዩኒቨርሲቲ ላይ ምርምር ሲካሄድ መቀሌ ዩኒቨርሲቲ የተፈቀደ ምርምር ባህር ዳር ዩኒቨርሲቲ አይፈቀድም ነበር እና እንዲህ አይነት አድሏዊነት ባለበት ሁኔታ ኢፍታዊነት ባለበት ሁኔታ እንዴት ነው ድርቅን የምትከላከለው? እንዴት ነው አገርን የምታሳድገው? ረሃብን የምታስቀረው? ከረሃብ ጋር ተያይዞ ከድርቅ ጋር ተያይዞ የሚመጣው ሞት የምታስቀረው? እና የፖሊሲ ችግር ያልከው ከፍተኛ የፖሊሲ ውድቀት ነው ያለው። ስላፈጻጸም ነው የሚያወሩት እነሱ። ያፈጻጸም ችግር ነው ያለው። ከዚህ በላይ ነው ፖሊሲ የተጠርና ግብርና ፖሊሲውን ማነስቱ አያነሱትም ስለመውደቁ ግን ነግረውን አያውቁም። ነግረሱ ነው ቆም አሁን የኢህአዴግ አባላት የሆኑ ሰዎች አገልጋዮች የሆኑት ከህዋት ውጭ ያሉ እንደዚህ የአዲስ ራይ ምናምን ውይይት ሲደረግ አንዱ መጠየቅ ያለባቸው ጥያቄ ይሄ ነው የሚመስለኝ። ላለፉት 25 ዓመታት የግብርና ፖሊሲያችን ወሳኝ ነው፣ እድገታችን የሚያመጣው እሱ ነው፣ መዋቅራዊ ሽግግር የሚያደርግልን የግብርና ፖሊሲው ነው፣ ተማሪው ከ8ኛ ክፍል በታች ነው መሆን ያለበት፣ የገበሬ ልጅ ገበሬ ነው መሆን ያለበት፣ የአርብቶ አደር ልጅ አርብቶ አደር ነው መሆን ያለበት፣ ከ8ኛ መዝለል ለኢኮኖሚያችን አያዋጣም፣ ዶክተር ምናምን ሳይሆን የሚያስፈልገን የጤና ባለሙያ ነው፣ ሆስፒታል ሳይሆን የሚያስፈልገን ጤና ጣቢያ ነው፣ ጤና ኬላ ነው። እንደዚህ እየተባለ ለሩብ ክፍለ ዘመን ተሰበከ፣ ወደቀ። የህብረተሰቡ የእያንዳንዱ የቤተሰብ ኑሮ የዛሬ 5 አመት ከነበረው በታች ነው የወረደው። የግዢውን ጨምረ ማለት ነው ገስቶ የሚበላው ሸም እንትን አምራች የነበረው አርሶ አደር ወደ ሸማችነት ሁሉ እየተቀየረ ያለበት ሁኔታ ነውና ሲጠይቁ የኢህአዴግ አባላት ከዋቱጭ ያሉ ውይይት ሲጠሯቸው የግብርና ፖሊሲ ወድቋል አልወደቀም፣ ከዚህ በኋላ የግብርና ፖሊሲ ብለን ፊት ለፊት ወጥተን መናገር አለብን የለብንም? ካልሆነስ ለምንድን ነው ህብረተሰቡ ይቅርታ ምን ማንጠይቀው? የፖሊሲ ውድቀት አጋጥሞናል ብለን ለምን ለህዝቡ ግፋ እናደርግም ብለው መጠየቅ ያለባቸው ይመስለኛል። እና እኔ ወደዚህ ስመጣ አንዳንድ ነገሮችን እንደው እንዳልኩ ለዚህ ለድርጅት አባላቶች እንደ ግብዓት እንዲሆናቸው አንዳንድ መረጃዎችን ወስጄ ነበር አጠር አድርጌ። አሁን አዲስ ራይ ባለፈው ጊዜ ተወያይተንበታል። አዲስ ራይ ላይ ልክ ሚሊኒየሙ የኢትዮጵያ ሚሊኒየም ሲገባ ድርቅ ተከስቶ ነበር እና የሰሞኑ ረሃብ ፖለቲካ የሚል ጽሁፍ በአቶ መለስ ተጻፈ። የሰሞኑ የረሃብ ፖለቲካ ነው እንግዲህ ረሃብ ብሎ ሰሞንኛ ነው። አዎ የሰሞኑ አንዱ ሰሞንኛ ነው፣ ሁለተኛ ረሃብ ነው፣ ከዛ ደግሞ ፖለቲካ ይታይ። እሱን ጽሁፍ ነው በሙሉ ውይይት የተደረገው። እንደውም ትዚል እንደሆነ አልጫው ሚሊኒየም ባልጫ ምንም የለም በሚሊኒየም ምንም የለም ሚሉ ህዝቡ ጋር የሚነገሩ ንግግሮች ነበሩ። የዛሬ ስንት አመት ማለት ነው? ኦልሞስት 9 አመት የተጻፈውንና አሁን ያለንበትን ሁኔታ እናወዳደር። እነሱ አዲስ ራዕይ እጃቸው ላይ ስላለ ማለት ነው የሰሞኑ ረሃብ ፖለቲካ ምን ይላል መሰለ፣ አንዱን ልጥቀሰው። አዲስ ራዕይ የሰሞኑ ረሃብ ፖለቲካ የረሃብ ዋነኛ ምንጭ ምን ብሎ እንደሚገልጽ ነው። ረሃብ ከምን እንደሚመነጭ በትክክል ማስቀመጥ መፍትሄውን ለማስቀመጥ ወሳኝ ነው። የረሃቡ ቀጥተኛ ምንጭ ከአየር ንብረት መዛባት ጋር ተያይዞ የተከሰተው ድርቅ ነው ይላል። እንግዲህ ይሄ የዛሬ 9 አመት በአዲስ ራይ ላይ በአቶ መለስ የተጻፈ ነው። እቺ ነው ዛሬ ምታያት ሰው እንዴት ከስምንት አመት በኋላም ተመሳሳይ ነገር ይጽፋል? ይሄንን ነው የጻፉት። ኢትዮጵያ ውስጥ ድርቅ አልሆነም፣ ረሃብ የሰው ህይወት በተለይም ህጻናት እንዲሁም የቤት እንስሳት መሞት የተለመደ ነበር፣ አሁን ግን አልሞተም ይላል እዛው ጽሁፍ ላይ። በጣም ይገርምህ ያቺ ሄለው እንዲያዩት አሁንም የድርጅት አባላቶች
ሄዶ እንዲያዩት ምፈልገው ይሄ የሰሙኔራ ፖለቲካ ላይ የድርቁና ረሃብ ዋንኛ ተጠቂ የሶማሌ ክልል ነው የነበረው ይዛኔ ይታይ አሁንም የሶማሌ ክልል አሁን የዛን ጊዜ በዚህ ክልል መንግስት ያመነው አቶ መለስ ያመነው ከ10000 በላይ ቀንድ ካማ ከብቶች ሞተዋል ከ80 እስከ 100 ህጻናት በረሃቡ ምክንያት ህይወታቸው አልፏል የት ሶማሌ አሁንም ከ40 እስከ 60 ህጻናት ሞተዋል አይ ዳታውን እንኳን የዛሬ 8 አመት አሁን ያለውን ራሱ ተመሳስለው ሁለት እንግዲህ ማንንም ሰው ሄዶ ማረጋጋት የሚችል ነው የሰሞኑ የራ ፖለቲካ ብሎ ሁለተኛ ሰላማዊ የሆኑት የደቡብና የኦሮሚያ አካባቢዎች ናቸው ጽሁፉ አላምባት ምን ይላል መሰለ በአንዳንድ አካባቢዎች አደጋውን በወቅቱ ካለማየት ጋር ተያይዞ ባለፈው አመት 26 ያህል ህጻናት ለሞት የተዳረጉት በደቡብ ክልል ነው ይላል እንግዲህ ታይ ደቡብና ኦሮሚያ ነው ሁለተኛው ሶስተኛው ቁም ነገር ድርቅን ከመቋቋም አኳያ እንደ አሪያ የቀረበ ባለፈው አንተስትናገር የነበረ የረሳዋት እንደመሰለኝ ቤስት ፕራክቲስ ምትለዋን ረሳት የነበረ አብራጽዋ ቤስት ፕራክቲስ ሆነ የቀረበችው እንደ ጥሩ ተሞክሮ ትግራይ ውስጥ ያለች አብራጽዋ ምትባልና የሚያሳዝነው መሰለ እንደውም ላምባት ምንድነው የሚለው አበረታይ ስራዎች በመስራት አንዳንድ ቀበሌዎች በድርቅ ነባራዊ ማቀፍ ውስጥ ራብና ድነትን ማስወገድ የሚችሉበት ደረጃ ላይ ደርሰዋል በዚህ ነገር በትግራይ ክልል አብራሃጽዋ የሚባለው ቀበሌ ጥሩ ምሳሌ ነው ይላል ያብራሃጽዋ የድል ውጤት መሰረታዊ ምክንያቱ አመራር ነው ይላል የማስፈጸም አቅም ብቃት ማሳደግ ነው ይላል ምን የተለየ ሁኔታ ስላለ ነው አብራሃጽዋ ውስጥ እንደ ቤስት ፕራክቲስ የቀረበችው ውስጥ የአመራር የማስፈጸም አቅም ብለህ የምትመጣው ማለት ነው የረጅምና ያጭር ጊዜ ስትራቴጂክ ተስማሚ ቴክኖሎጂ የውሃና አፈር አጠባበቅ የህዝብ ተሳትፎ እነዚህ ነገሮች ለምን ሌላው ጋር ይሉ እነዚህን ጨምረን ሁሉ ማንሳት እንችላለን ለምን እንደው እንደ ቤስት ፕራክቲስ እዚህ እነዚህ የትግራይ ክልል የሚነሳው ቢሆን ምን ነው አዎ በጣም ትክክለኛ ነገር ነው እቺ አብርሃ አጽባ የወረደው አመራር ወይም እዛ ያለው ውስን ካድሬ የፈጠረው ቤስት ፕራክቲስ አይደለም አብራሃጽዋ ያው ገዡ ፓርቲ ህዋት ነው ህዋት እንደ ቤንችማርክ ትግራይ ውስጥ ያካሄደ ካለው መሰረታዊ ለውጥና አሁን ተፈጻሚ እንዲሆን ከመፈልገው ውጤት አኳያ አብራሃጽዋ ብሎ ይጥቀስ እንጂ ሌሎች አብራሃጽዋዎችም እንዳሉ መጠርጠር ወይም መገመት ይቻላል በደርግ ጊዜ የሰርቶ ማሳያ የሚባል ወይም ደግሞ የህብረት ስራ ማህበር መንደር ምስረታ እየተባለ በሰፊው በዘመቻ መልክ በአገር ደረጃ ይካሄድ በነበረበት ጊዜ እንደዚህ አይነት ሮል ሞዴል ቦታዎች በደቡብም በኦሮሚያም በአማራ ክልልም በሌሎችም የኢትዮጵያ አካባቢዎች ነበሩ እኔ ማስተውሰው በአማራ ክልል እንኳን የትኖራ የሚባል ነበር አኩሪ የሚባል ወይ ማሁሪ የምትባል በተለይ እኔ ተወልጄ ያደኩበት አካባቢ ነው የትኖራ ይሄ የኢምፔሪያሊዝም ነው ያወገዘው ቆምጫባ ያለበት አካይ ነው ግን አቶ እንዳይላሉ የሚባል አቶ እንዳይላሉ የሚባል ሮል ሞዴል ተብሎ ተሸላሚ በመንግስቱ ኃይለማርያም ከተሸለሙ ሰዎች ተብሎ ነው እና እነዚህ ሰዎች ሮል ሞዴል ወይ ማሳያ የተባሉት ቀጥተኛ የሆነ የመንግስት ድጋፍ በዛን ወቅት በመርታማነትም በሜካናይዜሽንም በማንኛውም ረገድ አስፈላጊው ግብአት እየተሟላላቸው ነው ቤስት ፕራክቲስ የተባሉት አብራሃጽዋም ከዚህ ወጣ አይደለም ወይም ሌሎች ትግራይ ውስጥ ያሉ አብራሃጽዋዎች በቀጥተኛ በሆነ መንገድ በጥረት ሊሆን ይችላል በጃዙር ወይም ደግሞ በራሱ በፓርቲው ሊሆን ይችላል ወይም ደግሞ መንግስታዊ ትዛዝ እየተደረገ እነዛ አካባቢዎች ይሄንን ውጤት እንዲያመጡ ከፍተኛ ገዛ ስለተደረገላቸው ነው ያ ቤስት ፕራክቲስ ለምንድን ነው ሌላ ቦታ የማይሆነው ኦሮሚያ ክልል ውስጥ ለምንድን ነው የማይሆነው ያመራር ችግር ያላ እዛ አመራር ችግር ለምን አይፈጥርም ህዋት የሰጠው አመራር ነው የትኛው አመራር የወረደው አመራር ነው መንግስታዊ አመራር እኮ አንድ አመራር ነው ያለው ለምን አጽዋ አብርሃ ተመረጠች ትግራይ ውስጥ እንድትሆን አብርሃ አጽዋዎች ብዙ ናቸው እንደውም ወረዳዎቹ በእያንዳንዱ የእርሻ ስራ በተለይ ደግሞ ከመልሶ ማልማት በሚባል በጣም ምንም ምግብ የማይሰጡ ቁጥቋጦ በርሃ የነበሩ አካባቢዎች ወደ ለምነት እንዲቀየሩ ተደርጓል የትኛውም የትግራይ ክልል አካባቢ ዙረ ስትመረከት እንደዚህ አይነት ከፍተኛ የሆነ ዘመቻ እንቅስቃሴ አለ ያቅም የማስፈጸም አቅም ነው ይላል በረከት
በትግራይ አትቅኑ ነው የሚለው እነሱ ስለቻሉ ነው እናንተ ስለሰነፋችሁ ነው ያማራ ካድሪዎችን ያማራ ገበሬዎችን ሰነፍ ስለሆናችሁ ነው ከምትቀኑ የትግራይ የበላይነት አለ ምናምን ከምትሉ የህዋት የበላይነት አለ እያላችሁ ከምትከራ ስሩ ይላል እንደውም እዛ ውስጥ ቻሌንጅ አረጋቸው ነበር እንደዛ ከሆነ ለምን አያስተምሩንም እርሶ ዕውቀት ከሌለብን ብሎ አንዱ ከፍተኛ ካድራ አሹፎባቸዋል እቺም እኮ ጥረታችን ከታወቀች አስተምሩን ያለው ሽፋን ነው የሚሰጡትና እነዚህ ይሄ ያድሏዊነት መገለጫ ነው ኤርሚያስ ሌላ ነገር አይደለም ጥሩ ማሳያ ነው ያነሳው አድሏዊነት አለ ሲባል እነዚህን አብርሃ ጽባዎች ከሌሎች ካማራ ክልል ከኦሮሚያ ክልል ከሌሎችም ማወዳደርና ስለዚህ የኦሮሚያ ካድሬ አመራር አይችልም የኦሮሚያ የባዴን ካድሬ አመራር አይችልም ህዋት ብቻ ነው የሚችለው ያ ተበረከትን አባባል ጨምረው ይድገሙልንና ሌላ ህብረተሰብም ስንፍናውን አውቆ እንዳሉት ትምርት ይስጡት እና ይሄ ያድሏይነት መገለጫ ስለሆነ ነው በፊት ትግራይ ውስጥ ሌሎች አካባቢዎች በድርቅ ሲጠቁ ትግራይ ተጠቃሽ ሀገር ነበረች አሁን ለምንድነው ያልሆነችው ይሄን ጠይቃታካል አይ መሰረታዊ ጥያቄ ነው አይ አንዳንድ ነገሮችን በድፍረት መነጋገር የጓዳ ያለውን ነገር አውጥተ መናገር በጣም ጠቃሚ ይመስለኛል የአብርሃ ጽባ መቀየር ለሁላችንም ደስታ ነው ምንም ጥያቄ እውነት ነው የትግራይ ህዝብ ከድርቅና ረሃብ ወጥቶ የተሻለ ኑሮ መኖሩ ለሁሉም ሰው ደስታ ነው ይሄ የበለጠ ደስታም የሆነው ግን ትግራይ ላይ ለዛ የተደረገው ነገር ለአብርሃ ጽባ የተደረገው የረጅምና ያጭር ጊዜ ስትራቴጂክ ፕላን ለምንድን ነው ሶማሊ ላይ ያልተደረገው ነው ጥያቄው አንድ ሶስተኛ የሆነው ህዝብ በሞት አፋፍ ላይ መሆኑን የተገለጸለት ህዝብ ለምን የረጅምና ያጭር ጊዜ ስትራቴጂክ ፕላን አልሰጡትም ቤንሻንጉልም ጋምቤላ አዎ ያንዳንዱ ለታስ ነው ትላንት በድርቅ የማይታማው የኦሮሚያ የደቡብ አካባቢ ዛሬ በሰው ልጅ ሞትና በድርቅ ሲጠቃ ማየት ምንድነው የስትራቴጂክና የረጅም ጊዜ ያጭር ጊዜ ፕላን ካለማውጣት የአመራሩ ሌላ ቦታ መሆን ወይስ ምንድነው የሚለው ማንሳት ተገቢ ነው ተስማሚ ቴክኖሎጂ ስለመረጠ ነው ተባለ አብራጽባ ይሄ ተስማሚ ቴክኖሎጂ ለምን ለሶማሊ አልተመረጠም ለምን ለኦሮሚያ አልተመረጠም ለምን ለአፋር አልተመረጠም የውሃና የአፈር አጠባበቅ ተግባራዊ ስለሆነ ነው ተባለ ለምን ሌሎቹ ጋር ይሄ ነገር አልተደረገም ፎር ዛት ማተር የሴፍቲ ኔት ፕሮግራም ይባላል ትግራይ ውስጥ ያ ሴፍቲ ኔት ፕሮግራም ማለት ደሞዝ አይደለም ይሰጥህ የሚመጣው የውጭ እርዳታ በገንዘብ ይሰላና ያንን እርዳታ በእህል ይሰጣል ለምሳሌ አንድ ሳምንት የሴፍቲ ኔት ፕሮግራም ላይ ውሃ እርከን የምትሰራ ከሆነ በነጻ እርከን ትሰራለህ ለዛ ነገር ዋጋው 600 ብር ቢሆን አንድ ሰው በላባደር ሆኖ 600 ብር ቢያገኝና አንድ ኩንታል ስንዴ 600 ቢሆን ወደ ቤት አንድ ኩንታል ስንዴ ይዘት ይላል ስለዚህ ይሄ ሌላ ቦታ ለምን አልተደረገም ይሄኛው አይነት ሴፍቲ ኔት እንቅስቃሴ ምግብ ለሥራ በሚል ኮቴሽን ያውም የመንግስት ሥራ የአካባቢው ሥራ እየሰራ የራስ ያለውን ሥራ እየሰራ ወደ ቤት በእህልን በገንዘብ መልኩ ይዘምጥልበት ፕሮግራም ነው ይሄ ፕሮግራም ሌላቹ ጋር ለምን አደረከ? ትግራይ ክልል አመራር የተሻለ ስላሰበ ሊሆን አይችል እኮ አሁን ይሄን ነው ማንሳት ያለብን እና የኢፍታይነት ጥያቄ ምናነሳ ከሆነ ከነዚህን ሁሉ ነገሮች ከግምት ከተን መሆን ያለበት ነው ምናልባት እንደማጠቃለያ ነው ሰዓታችን ይሄ ደስ ይላል ሊለወጥ ይችላል ወይ ነው አሁን ማጠቃለያ መሆን ያለበት ይሄ አሁን ያለው ሁኔታ ህዋት በስልጣን ይያለ ድንቀይረው የምንችለው ነው ወይ ወይስ እንግዲህ ቀደም ዳታውን ያላነሳውልህ እንትሮ ትሬንዶቹን ማየት እንችላለን አንድ አመት 6 ሚሊዮን ነበር ከዛ 10 ሚሊዮን ከተለ ከዛ ደግሞ 14 ሚሊዮን ከተለ ከጥሎ 15 ሚሊዮን ከተለ አሁን ወደ 7 ሚሊዮን ነው ገና አጋማሽ ላይ ያለ ነው ስንት እንደሚሆን በጥፍ እንኳን ቢሆን ከ14 15 ሚሊዮን ይሆናል ይሄ ነገር ቀጥሏል በሌላ በኩል ደግሞ እና ሀይለ ማርያምን የመሰሉ ሰዎች የወጡ እርዳታ አንፈልግም ራሳችንን ችለናል ብለው ህዝቡን በርሃብ ሊገሉት ኮዲው አዘጋጅተውታል መንግስት አየ እንደ አንድ ቀና ቢሆን ኖሮ አይ አደጋ ላይ ነን 7 ሚሊዮን አሁን ተርቦብናል ስንተነብየው ሊጠፍ ሊሆን ይችላል ስለዚህ
ከአንድ ቢሊዮን ዶላር እንፈልጋለን ይሄን ካላገኘን ህዝብ ይሞታል ይፋ ጥያቄ አላቀረቡ እንደውም ወደ መደበቅ ነው ይሄዱት መደበቁ የሚፈጥረው ውጤት አለ በህብረተሰቡ ዘንድ ይሄ ሁኔታ ማቆሚያ ይኖረዋል ይሄ አገዛዝ በዚህ ሁኔታ በቀጠለበት ማቆሚያ ይኖረዋል ቅድም ያልኩህ ዴሞክራሲ በሌለበት ልማት ዴሞክራሲ በሌለበት ረሃብ ይጠፋል ወይ የሚለውንም አጠቃለን ማንሳት ይችላል ትክክል ነው ማጠቃለያው ነው ወሳኙ ነገር የኢትዮጵያ ሁኔታ በብዙ አቅጣጫ በመተመለከተበት ጊዜ ከሀገርነት አንድ ህዝብ አገሬ ነው ብሎ በአገሩ ኮርቶ እንዳይኖር የሚያደርግ በርካታ ችግሮች ይዘረዘራሉ። መቋጫ የሌለው ነገር ነው። ተነግሮ ማያልቅ ችግር ሆነ። ከድጡ ወደ ማጡ ነው የሆነው የኢትዮጵያ ሁኔታ። ስደቱን በመታይበት ጊዜ ግድያውን፣ ሞቱን፣ እስሩን በጣም አሁን ደግሞ ከድርቅ ጋር ተያይዞ ነው የምናወራው ስለ ረሃብ ነው የምናወራው ሰው በሰላም መኖር የማይችልበት በጣም ውስብስብና ሊወጣው የማይችል ችግር ውስጥ እየገባ አዘቅት ውስጥ እየገባ ነው ያለው ብዙ ጊዜ ራሳቸው አንዳንድ ጊዜ ምን ሲሆኑ እንደሆነ አላቅም የኢትዮጵያ ችግር ተፈቶ የዲሞክራሲ ነገር ከሌለ ዲሞክራሲ የምርጫ ጉዳይ ሳይሆን የህልውና ጉዳይ ነው እንበታተናለን ምናምን ይላሉ ለወጉ ማለት ነው ያ ነገር ይሉህና ደግሞ የሚያደርጉት ነገር ደግሞ አሁን ምን ነው ነገር ነው የተገላቢቶች ነገር ነው አፋቸውና ምግባራቸው እኩል የማይሄድ ሰዎች በውሸት ላይ የተመሰረተ የመሪነት ሚና የሚጫወቱና የፕሮፓጋንዳ የማስመሰል የመደበቅ ስራ የሚሰሩ ሰዎች ስለሆኑ ነው ይሄን ለማድረግ ይሄን መፍቴ ለማምጣትና ከዚህ ችግር ለመውጣት መጀመሪያ ኡነተኛ መሆንን ይጠይቃል ኡነተኛ የህዝብ ወክልና ይዘ የህዝብ አደራ ይዘ አገር ለመምራት የሚያስችለውን መመዘኛ መያዝ አለበት ኡነተኛ ስትሆን ኡነተኛ ፖሊሲ ትቀርጻለህ አታጨረብርም አትዋሽም የሌላው ሰውን እየቀዳህ በህዝብ ላይ አትሞክርም ትክክለኛ ፖሊሲ መጀመሪያ መቅረጽ አለበት ችግሩ ምንድነው ለችግሩ መፍትሄ የሚሆነው የፖሊሲ አቅጣጫ ማስቀመጥ አለበት ይሄ ፖሊሲ አቅጣጫ ደግሞ እንዳልኩ ከሌላው ቀርታ አምጥተ በህዝብ ላይ ኢምፖዝ የምታደርገው ምትጭነው ሳይሆን ከህዝብ ጋር ተመካክረ ከህዝብ ጋር ተወያይተ ከችግሩ ጋር ጥናት ሰርተ በጥናት ላይ የተመሰረተ ትክክለኛ የፖሊሲ አቅጣጫ ማስቀመጥ ህዝብ የቤተ ሙከራ አይደለም ይሄን መሰረት መያዝ መቻል ያስፈልጋል ይሄን ደግሞ ለማድረግ ትክክለኛ ፖሊሲ ትክክለኛ ጥናት እንዲመጣ ደግሞ ከተፈለገ ህጋዊና ዲሞክራሲያዊ ስርዓት መስፈን አለበት ትክክለኛ ባለሙያዎች የሚመደቡት ባለሙያዎች በሙያዎች ላይ ተመስርተው የሚሰሩት አድሏዊነት በሌለው ምክንያት በእውቀት ላይ የተመሰረተ ዜጋ በእውቀት ላይ የተመሰረተ በክህሎት ላይ የተመሰረተ ዜጋ ስትፈጥር ነው አሁን ባለሙያው ተጥሏል ካድሬው ይናገራል ካድሬው ያበላሻል ውቀት ያለው ሰው ተበትኗል ወደ ስደት ሄዷል ወይም ደግሞ ተመልካቹናል ይሄን ሁኔታ ይዘ የትም ልደርስ አትችልም ስለዚህ ህጋዊ የሆነ ስርዓት ያለው ዲሞክራሲያዊ የሆነ ስርዓት መጀመሪያ መፍጠር ያስፈልጋል ነጻነት ያስፈልጋል ሰው ነጻነት ከሌለው አንተና እኔ በመያችን ሌላውን በመያው በጣም ብዙ ስደት ላይ ያለ ሰውኮ ለሀገሩ ቢያበረክተው ኑሮ ያንን ውቀት ምን አስተዋጽኦ ይኖራል የሚለው ነገር ማሰብ ነው ስንቱ ዶክተር ስንቱ ሳይንቲስት ስንቱ ባለሙያ ነው አገሩን ጥሎ የተሰደደው በእያንዳንዱ ተቋም ውስጥ ያለው ነገር የባለሙያ የስደት ጎርፍ ነው ያለው ለምንድን ነው ይሄ ህዝብ ያደረገው አገሩን ስለሚጠላ ነው አገሩ ውስጥ ምቾት መፍጠር ሳይችል ቀርቶ ነው አይደለም ስለዚህ የመጀመሪያው ጥያቄ የነጻነት ጥያቄና የፍትህ ጥያቄ ነው ፍትህ ሳይኖር ነጻነት ሳይኖር ባለሙያውም አይሰራልህም ፖሊሲያውም ትክክለኛ ፖሊሲ አይቀርጽልህም ህዝብን የሚወክል ሰው ጠፍቶ ነው ህዝብ የተማረ ሰው መወከል ስለማይችል ነው ፓርላማው በስራ አስፈጻሚው እየታዘዘ አጽድቅ የሚባለውን ነገር እያጸደቀ ተጎልቶ የሚያንቀላፋ የፓርላማ አባል በብዛት የምናየው ለምንድን ነው ይህን ሁሉ መጠየቅ ያስፈልጋል ህጋውጪው ህግ አስፈጻሚው የቁጥጥር ስርዓት ሊኖር የሚችለው ጠያቂና እውነተኛ ባለሙያና ተቆርቋሪ ተጠያቂ ሰው እዛ ጋር ሲመደብ ነው
ስለዚህ እንዲህ አይነት ስርዓት እስካልፈጠርክ ድረስ ይሄ አዙሪት ወደፊትም ይከተላል። ስለ ድርቅ ወደፊትም እናወራለን። በድርቅ በረሃብ ምክንያት ሰዎች ይሞታሉ ያልቃሉ። ይሄ በ10 አመት በ5 አመት የነበረው አሁን እየመጣ ነው። በየአመቱ የምንሰማው ታሪክ ይሆናል። ግድያውም እስሩ በዚህ መልኩ ነው የሚከተለው። ስለዚህ ለማጠቃለል ያህል በተባለው መሰረት የህግ ስርዓት የነጻነት ጥያቄ የፍትህ ጥያቄ የፖሊሲ ጥያቄ ስካልተፈታና ህዝብ ኡነተኛ ማንነቱን የሚወክል ስርዓት ኡነተኛ መሪዎች ስካልመጡ ድረስ በውሸት በማስመሰል ሌላውን ያለማቀፉ ማበረሰ በማታለል የሚመጣ ለውጥ እኔ ይኖራል ብዬ አላስብም። በማጠቃለያ አንተ ካነሳው የተለየ ነገር የለኝም እንጦ ስለማጠናከር ብቻ ነው ያለው። ህዋት የህዋት አገዛዝ በስልጣን ላይ እያለ በድርቅም ሆነ በሌሎች ሰርሸራች ችግሮች ከረሃብ መውጣት ይቻላል ወይ ነው አሁን መሰረታዊ ጥያቄ። ጥሩ ጥሩ ነጥቦች ነው ያነሳው። ዝም ብሎ ለመጠቅለል ነው የፈልገው። አንዱ ዴሞክራሲና ነጻነት ነው። ይሄ ደግሞ ለማለት የተባለ ሳይሆን ተመራማሪዎች ይሄ ቀደም ያልኩኮ አማርቲያሲን የኖቤል ተሸላሚ ነው። ታዋቂ ኖቤል ተሸላሚ ነው። ፕሮፌሰር መስፍን በአገዛዝና ስርዓት በሚለው መጽሐፋቸው ስለ ረሃብና ድርቅ ሲያነሱ በሰፊው አንስተውታል። ፕሮፌሰር ብርሃኑ ምናልባት በጽሁፎቹ ሁልጊዜ እንደ ሞዴልም ያነሳው ሰው ይሄ ሰው ነው። ዶክተር ታደሰም ይሄን ነገር ተደጋጋሚ ሲያነሳ፣ ሌሎችም የኢኮኖሚክስ ምሁራን እና ዶክተር አክሎግም አማርቲያሲን ሲያነሱ ነው የምትሰማው። ስለዚህ በምሁራን ዘንድ ተቀባይነት ያለው ቲዮሪ ነው ያስቀመጠው። ያ ቲዮሪ ምንድን ነው የሚለው? ልማት ያለ ነጻነት አይቻልም ነው የሚለው። ነጻነት በሌለበት ልማት አይቻልም፣ ረሃብ ነው የሚመጣው። ስለዚህ የኢትዮጵያም ጉዳይ የዴሞክራሲ የነጻነት ጉዳይ ነው አብሮ ተያይዞ የሚመጣው። ነጻነቱና ዴሞክራሲው እስካለ ድረስ ህብረተሰቡ ወደ አንድ ስቴፕ ወደዚህ ወደ ልማት ወደ ግብርና ወደ ተለያየ ነገር መሄድ የሚችልበት ነው። በአሁን ሰዓት ያለው ሁኔታ ፍርሃት በነገሰበት እንዴ በራሱ እኮ ሲጠሩት እኮ ቀደም እየሳክ ነበር ኮማንድ ፖስት አሉት እኮ ሚሊተሪውም ኮማንድ ፖስት የአደጋና ዝግጁነቱ ኮማንድ ፖስት ክፍለ ከተማዎቹ በሙሉ ኮማንድ ፖስት እና ኮማንድ ፖስት ማለት በራሱ እኮ የትዛዝ ቦታ እንደማለት ነው። እኔ ሊትራሊ ማዘጃ ታበያ ነው ማዘጃ የአሳታፊነት ትርጉም እንኳን የለው፣ የዴሞክራሲ እንኳን አስተሳሰብ የለው። ስለዚህ ኢትዮጵያ ውስጥ ህዋት ስካለ ድረስ አገዛዝ ነው፣ አገዛዝ ስካለ ድረስ ነጻነት የለም፣ ዴሞክራሲ የለም። ፍርሃት ነው የሚነግሰው። ፍርሃት እስከነገሰ ድረስ ደግሞ ከረሃብ ከድርቅ መውጣት የሚቻልበት ሁኔታ አይኖርም። ይሄ መጀመሪያው ጉዳይ ይመስለኛል። ሁለተኛው በጣም አጥኚዎት የሰጠው አንተ አድሎነትና ኢፍታይነት ነው። ያለፈው 25 አመታት ያየነው ነገር በዘር ላይ የተመረኮዘ አድሎአይነት ነው ያየነው። ይሄ በግልጽ መነገር አለበት። በማግለል ማራቅ፣ ወደ ጋምቤላ ስትሄድ ማን ነው መሬቱን የተቆጣጠረው? ይሄ በግልጽ የሚታወቅ ነው፣ ጥናት የተሰራ ነው። ቤኒሻንጉል ጉሙዝ ማን ነው የተቆጣጠረው? 70% የተባለው በኢትዮጵያውያን አይደለም የተጠናው። እንደው ኦሮሞ ወይም አማራው እልህ ይዞት እንደዚህ ያለ እንዳትል ያጠኑት ሰዎች የውጭ ዜጎች ናቸው። ለከሌ የሚባል ብሔረሰብ እናደላለን ብለው የሚሉ አጥኚዎች አይደሉም፣ ኢንስቲትዩሽኖች ናቸው። 70% መሬቱን የተያዘበት ዜጋ ዛሬ በድርቅ ተጠቅቶ የድርቅ እርዳታ ስትሰጠው ያሳፍራል። ከማሳፈሩም በላይ አድሎ ነው፣ ማግለል ነው። እንግዲህ ቅድም ያነሳ ነው አለ ከኢትዮጵያ መሬት የቆዳ ስፋት 49% የሚሆነው የአርብቶ አደር አካባቢ ነው። በነገራችን ላይ ይሄ 49% ኦልሞስት ግማሹ መሬት የኢትዮጵያ መሬት የአርብቶ አደር መሬት ነው። ይሄ በተዘነጋበት ሁኔታ ምንድን ነው ልማት ምናምን የምትለው? እንስሳት እየሞተ እያየ ከብቶቻቸው እየሞቱ ግመሎቻቸው እየሞቱ እያየ ይሄ አርብቶ አደር የሚባለው ስንደው ፖሊሲ ሳለው የአርብቶ አደር ሪሊ ወደ መሬት የወረደ ፖሊሲ እንኳን እሱ ሰዎቹን ወደ ስልጣን ሊያመጣም ይችል እንኳን የሌለበት ነው። ይሄ ሁለተኛ ይመስለኛል። እኔ ይሄ አድሎና ኢፍትሃዊነት በጣም አደገኛ ይሄ ወር ታውቃለህ፣ ሚያዝያ ወር ነው። በአጋጣሚ ኢሳት ሚያዝያን ወር ስናስብ የሩዋንዳን ጭፍጨፋ አይተነው ነው። በሚያዝያ ወር ነው የተፈጸመው። አንድ አጭር ዶክመንተሪ ሰርተናል ነገ ከነገ ወዲያ
የምንለቀው እዛ ዶክመንተሪ ላይ ሩዋንዳ ውስጥ በሁቱና ቱትሲዎች መካከል የተካሄደው ሁኔታና የሁቶዎቹን ሁኔታ ሽፍጨፋ ስታይ የመሰረታዊ ምክንያቱ አድሎ ነው፣ ኢፍትሃዊነት ነው፣ የስልጣን አድሎ፣ የኢኮኖሚ አድሎ፣ በተለያየ መልኩ ቦታዎችን የመቆጣጠር ሁኔታ ጥቂት የሆኑት 15 በመቶ ናቸው ቱትሲዎቹ። እነሱ ስለተቆጣጠሩት የመጣ ነገር ነው። በመታወቂያ ላይ የተመሰረተ ግድያ ነው የተካሄደው። አንተ አይዲ ሁቱ ከሆነ ድናል፣ ቱትሲ ከሆነ ወደ ሞት ነው የምትሄደው። እንዲህ አይነት አጋጣሚዎች የተከሰቱበት ኢትዮጵያ ውስጥ ነገ ከነገ ወዲያ በአድሏዊነትና በኢፍትሃዊነት የሩዋንዳ ሁኔታ ላይከሰት ምንም አይነት ዋስትና የለም። ምክንያቱም በአንድ በኩል ኢኮኖሚውን ከፍ ብሎ ጂዲፒውን ከፍ የሚያደርጉ ሰዎች እየተፈጠሩ ነው። በሌላ በኩል የዕለት ምግብ አጥተው ከቆሻሻ ውስጥ ምግብ እየበሉ ቆሻሻ ውስጥ እያደሩ በቆሻሻ ተደርምሶ የሚሞቱ ሰዎች፣ ተጠያቂነት የሌለበት ሰዎች እየተፈጠሩ ነው። ስለዚህ ሁለተኛው ነጥብ የአድሎና